So when I look at contracts that are going out to bid in all 50 states, okay, to build security style, heavily fortified, military style camps, the next generation, the reason why the left, and I don't even care about the left, it's really the socialist Marxist movement. That's who these people are. They want to confuse you, your gender, your division of races and all of this stuff, because they want to confuse your identity. Because when you don't have an identity, you can't talk the way I talk because you don't know who the heck you are. Because when you look at history, and I'm a steward of history, and I believe that everybody out there should be a good steward of history. History typically repeats itself. So when you look at Mao and Stalin and Hitler, their tactics, what they did, they set up internment camp style stuff, right, at the beginning, and they were for processing. They were used for a lot of different purposes, kind of sort of like what's being set up all over the country. And then they were turned into military barracks. Some of them were turned into unfortunate areas where the Jews were housed and then were gassed, right? So they were turned into prisons, so to speak. So these type of behaviors and these type of facilities can have dual purpose. And so it's an alarming fact that right now in all 50 states, the government is putting out for bid and for contracts. And by the way, some of these are already contracted and there and being built or already set up to expand. የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው። Ethiopians slept near 1,000 years, forgetful of the world by whom they were forgotten. ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው። መቼም ነጫለን አለ ምክንያት አጣ ጆሮ ያለው ቢኖር ይስማ ዘመኑንም ይዋጅ። Aesop Ethiopia, the truth shall set you free. ጤና ይስጥልኝ በያላችሁበት የዓለም ክፍል ሁሉ ሰላምታችን ይድረሳችሁ። Aesop Ethiopia ዛሬ ቅዳሜ ጥቅምት 9 2017 ከእንግሊዝ ሀገር ከለንደን የሚያስተላልፍላችሁ ፕሮግራም አሁን ይጀምራል። በራሴና በባለቤቴ ስም ሁላችሁንም እንደየላችሁበት ሀገር እንደየሰዓት አቆጣጠራችሁ ሰላምታችን ይድረሳችሁ። ሰላም ማለት እንፈልጋለን። እንዴት ናችሁ ቤተሰቦቻችን? ሰላም ናችሁ ወይ? ለፕሮግራማችን ለቻናላችን አዲስ የሆናችሁ ሰብስክራይብ አድርጉ። የቴሌግራምም ቻናል አለን። ዲስክሪፕሽኖቹን የሁሉንም ከዲስክሪፕሽን ላይ ከበታች ታገኛላችሁ። ከፕሮግራሙ በኋላ ጆይን አድርጉ። ፕሮግራሙ ጀምሯል ብላችሁ ደግሞ አሁን እዚህ ላይቭ ላይ ያለን ለብዙዎች ብትነግሩልን ከኛ ጋራ በቀጥታ ስርጭቱ መሳተፍ ይችላሉ ማለት ነው። ምክንያቱም የነሱ የወገኖቻችን በዚህ ዘመኑን ለማዋጀት ቆርጠን በተነሳንበት ባሁኑ ሰዓት ማለት ነው የሁላችንም ወገኖቻችን የኢትዮጵያውያንም የኤርትራኖችም እውነት ኢንፑታቸው ያስፈልገናልና አይዲያ ሩም ላይ ከኛ ጋራ ቢወያዩ ፕሮግራሙን ያዩ በፕሮግራሙ ይደደስ ስለሚለን ያንን ብታደርጉልን በጣም ደስ ይለናል። አስተያየታችሁን አስቀምጡልን። በአይዲያ ሩም ውስጥ በፕሮግራሙ ሂደት እያነሳን እንመልሳለን፣ እንወያያለን። እንመልሳለን የሚለው እንኳን እንመልሳለን፣ እንማማራለን ሁላችንም። ዛሬም እንደተለመደው በጣም ወሳኝ የሆኑ ጠቃሚ የሆኑ ርዕሶች ላይ ነው ቆይታ የምናደርገው። የተወሰነችሁትን እስኪ ሰላም ልበል ቁጥሩ ከዚህ በላይ እስከሚጨምር ድረስ ዴቪድ የመጀመሪያው ቤተሰባችን ነው። ሰላም ወታውን ያቀርበልን በአይዲያ ሩም ላይ። ሰላም ነው ወይ ዴቪድ? እንዴት ነህ? አሰፋሽ ንጉሴ የሁል ጊዜ ተከታታያችን ሰላም ነሽ ወይ? እህታችን እንዴት ነሽ? አብሆይ አለሙ ሰላም ነው ወይ? አብሆይ
ያሬድ መኮንን ወንድማችን እንዴት ነህ? ሰላም ነው ወንድማችን? ሁሉ ጊዜ ከኛ ጋር ነህ ያሬድ፣ እናመሰግናለን። ቤቲ ዘሜሎስ ሰላም እህታችን። ብሩክ ደስታም ወንድማችን የሁሉ ጊዜ ተከታታችን ነው። ሰላም ነው ወንድማችን፣ እንዴት ነህ? ሌሎቻችሁም ሁሉ ጊዜ ተከታታዮች ናቸው። አንዳንዶቹ ፋሚሊየር ፌስስ ሁሌ ስለማይ አንዳንዶቹን እንደው ለዛ ነው እንጂ ብዙዎቻችሁ አንዳንዴም ጠፋም ብትሉም ትመጣላችሁ ተመለሳችሁ። ግን ሳይመች ኑሮ ማይመችም ማለት አንዳንድ ጊዜ። ብርሃኑ ስዩም ሰላም ነው ወንድሜ፣ እንዴት ነህ? ኢትዮ 77 ቲዩብ 777 ከባድ ቁጥር ነው 777። ብርሃኑ ጋቢሳም ወንድማችን ሰላምታውን አቀርቧል። ሰላም የኢሶፕ ቤተሰቦች ብሏል። እንግዲህ ቁጥሩ እየጨመረ ነው። አሁን አካኖት ከቻፕ ሁላችሁንም በጅምላ ሰላም ላለው እንግዲህ ዳንኤልም አለ፣ ኢትዮጵያ ሀገሬም አለ እዚህ ጋር ሰላምታውን እያቀረበ ነው። ዌን ዊል ኢት ቢግን ኢትዮጵያ ሀገሬ ያው ገብተናል ወንድማችን። ጽዮን ጴጥሮስ እህታችን አለች፣ የሁል ጊዜ ተመልካቻችን ነች። እሷም እናመሰግናለን። ወደ ታረጋይም የሁል ጊዜ ከኛ ጋር ነች። እግዚአብሔር ይመስገን። ሁላችሁንም እንግዲህ ሰላም ናችሁ ወይ? እንኳን ወደ ኢሶፕ ኢትዮጵያ በሰላም መጣችሁ። ስለዚህ እንግዲህ ዛሬ የምንቆይባቸውን መርሃ ግብሮች ለእናንተ በማሳወቅ ጀምራለሁ ማለት ነው። ባለቤቴ ከጎኔ ነች፣ ሰላምታዋን እያደረሰች ነው። እሷም እንግዲህ ሰላምታ ዌቭ እያደረገች ነው። ሰላምታዋ ይድረሳችሁ። ዛሬ የምንቆይባቸው መርሃ ግብሮች የሚከተሉት ናቸው። ኢሶፕ ኢትዮጵያ ዘ ግሎባላይዜሽን ኦፍ ሃንገር። እንግዲህ ዘ ግሎባላይዜሽን ኦፍ ሃንገር ማለት ጠኔን እንትን ማድረግ ማለት ነው። ጠኔን ኦልሞስት እንግዲህ ግሎባላይዝ ማድረግ፣ ዓለም አቀፋዊ ማድረግ፣ ጠኔን ዓለም አቀፋዊ ማድረግ ማለት ነው። እሱ ላይም ቆይታ እናደርጋለን። ሁለተኛ አሜሪካኖቹ ምን ቢያውቁ ነው በሚል ቆይታ እናደርጋለን። እንግዲህ የተምብሌል ፒክቸሩን ስትመለከቱት በራሪ ወረቀቱን ማስታወቂያ ሁለቱንም አንድ ላይ እንግዲህ ጨፍለቅ አድርገን ነው ጤፍ አሜሪካኖቹ ምን ቢያውቁ ነው ብለን ጎን ለጎን ነው እንግዲህ ያመጣ ነው። ስለዚህ በጣም ጠቃሚ እንግዲህ መረጃዎችን የምንቀባበልበት መርሃ ግብር ነው ብለን እናስባለን። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ መሰባሰባችንን ይባርክልን። ሁላችሁም እንደየሃይማኖታችሁ ወደ አምላካችን ወደ ፈጣሪያችን ጸልዩ። እግዚአብሔር መሰባሰባችንን ይባርክልን። የምንማማርበት፣ ፍቅርን የምንገበይበት፣ ዘመኑን የምንዋጅበት፣ ለእኛም ለቤተሰቦቻችንም የምናተርፍበት መልእክት እግዚአብሔር በየልቦናችን ያኑርልን፣ መማማሪያ ያደርግልን። ይሄ ማንንም ከማንም የበለጠ እንበልጣለን ወይ የበለጠ አዋቂነን ብለን ለመቅረብ አይደለም። የመረመርነውን በዓለም ላይ ያገኘነውን ወደ እናንተ አምጥተን እናቀርባለን። እናንተ ደግሞ ከፈለጋችሁ ትወስዱታላችሁ። ግን ያው መረጃውን ከየት እንዳመጣን ሁል ጊዜ ዲስክሪፕሽን ላይ እናስቀምጣለን። ፓወርፖይንት ፒዲኤፍ ፋይሉንም ሁሌ እንደምናደርገው ደግሞ ቴሌግራም ላይ እናስቀምጣለን። ቪዲዮዎቹንም የምናሳያቸውን with their entirety ሳይቆራረጡ ደግሞ ቴሌግራም ላይ ሁሌ እንደምናደርገው እናስቀምጣለን። እንግዲህ ይሄ ምንድነው? በቃ ግልጽ የሆነ የማይወሻሽ ፋክቹዋል የሆነ እውነተኛ የሆነ መረጃ ለእናንተ ለመስጠት ነው እና ያንን በማድረጋችን ደስ ይለናል። እናንተ ደግሞ ጥረታችንን አይታችሁ እንደዚህ ተሰባስባችሁ ከኛ ጋር ቀጠሮአችንን ጠብቃችሁ ስለምትመጡ በጣም ደስ ይለናል። እግዚአብሔር የተመሰገነ ይሁን። ታዲያ እንግዲህ ለእኔም ደግሞ አስተዋይ አይምሮ ጨዋ የሆነ አንደበት፣ ማንንም የማላስቀይመት አንደበት እግዚአብሔር ይስጠኝ። ለፕሮግራሙ እንግዲህ ፍጻሜ ድረስ አብራችሁን ቆዩ። ዛሬ ግን እንግዲህ ሰምታችኋል ሁላችሁም ለተዋህዶ እምነት ብቻ ሳይሆን ለሙስሊሙ ማህበረሰብ፣ ለኢትዮጵያኖች በአጠቃላይ ማለት ይቻላል እንግዲህ የአባታችን የሊቀ ትጉሃን ቆሞስ የአባ መፍቅሬ ሰብ ሽኝት ነው። የደሴ ማቶት፣ የላሊበላው መብራት፣ የግሸኑ ድምቀት እያሉ ብዙ ሰዎች እየተናገሩ ነው እና የአባታችን ሽኝት ነው። ሰሞኑን ነው እንግዲህ ያው ዜና እረፍታቸውን እየሰማ ነው። በጣም ትልቅ አባት እንደነበሩ ብዙዎች ይናገራሉ። እኔ እንኳን በአካል አላገኘኋቸውም። ከተወሰነ ጊዜ በኋላ ነው ስለሳቸው የሰማሁት። በአካል ባገኛቸው ደስ ይለኝ ነበርና ሁሌ ቀና ነበር። እሳቸውን ብዙ ነገር ሰምቻለሁ። ቨርዘይርስ
ያላቸውን ጸጋ በጣም ኢትዮጵያ እንደ ካህንም እንደ ባህታዊም እንደ መምህርም እንደገና ደግሞ ግሪን በማድረግ ስራ በመስራት በተግባር ያሳዩ ፍቅርን የሚሰጡ ፍቅር ለማንኛውም ለሰው ልጅ በአጠቃላይ የሚሰጡ ትልቅ አባት መሆናቸውን ሁሉም ሰው እንግዲህ ይሰማል። በተለይ ወደ ገዳማት ስትሄዱ ወደ ቤተክርስቲያን አካባቢ ሰዎች ይናገራሉና በደሴ ላሊበላ አካባቢ በጣም እና በግሸን ደብረ ከርቤ ማርያም ትልቅ አባት መሆናቸውን ሰዎች ሁሉ ይናገራሉ። እኔ እንኳን በአካል አላገኘኋቸውም። ያገኛቸዋቸው በህይወት በነበሩበት ዘመን ከነታቸው በረከትን ያገኛችሁ መባረክን ያገኛችሁ በጣም ልትኮሩ ይገባቸዋል። እድለኞች ናችሁ። እና ሽኝት ተደርጎ ነበር። እንግዲህ አባታችን ነው በስራ እንደዚህ ነው ተጠምደው እድሜያቸውን ያሳለፉት። በጣም ትሁት መሆናቸው የሚነገርላቸው ስራ ወዳድ መሆናቸው የሚነገርላቸው በደሴ በእነኚህ አድባራት ሁሉ በብዙዎቹ በላሊበላ በግሸን እሳቸው ኦልሞስት ያልተከሉት ዛፍ የለም እስከሚባል ድረስ ቤተክርስቲያናትን በመስራት ዛፍ በመትከል በቃ ባትል የሆነው ህይወታቸውን ዝቅ ብለው በማገልገል ያሳለፉ ትልቅ አባት ነበሩ። በዚህ ሁኔታ ታዲያ ፍቅራቸው ከመቃብር በላይ ለሰው ያሳዩት ፍቅር ማለት ነው በመቃብር በላይ በመሆኑ ምክንያት ዛሬ እረፍታቸው ሽኝታቸው ራዘር በተደረገበት ወቅት በደሴ በጣም በሚገርም ሁኔታ ትልቅ ነበር ሽኝት ነበር የተደረገው። እሱን አይተን በረከታቸው ይደርብን እንመለሳለን። በዚህ ወይ ቋንቋ አይነሽ ሚዲያን ለዚህ ማመስገን እንፈልጋለን። ሌሎቹንም እኔ እንግዲህ ተአነብሳስጄ ኤዲት አድርጌ ነው ያቀረብኩት። ቋንቋ አይነሽ ሚዲያ እናመሰግናለን። ታችን ማህበረሰብ እንደሲማቸውም አፍቃሪ ሰው ወዳድ እንደነበሩ በቤተክርስቲያንና በማህበረሰቡ ተወዳጅ እንደሆኑ ከሳቸው የምንማረው ሰውን አቃፊ እንደሆነ ይህ ለሁላችንም መልእክት አስተላልፈዋልና ይህ መልእክት ተቀብለን እኛም በምንማርበት በምንሰራባቸው አጋጣሚዎች ሁሉ ለሰው ወዳድ ለሰው ፍቅር መሳጮች ሆነን እኛም የሳቸውን ሽኝት እንግዲህ እግዚአብሔር በመንግስቱ እንዲቀበላቸው በጸሎታችን እናስተውሳቸዋለን። ለቤተሰብ ለዘመድ መጽናናትን እንዲሰጥም እንመኛለን። እግዚአብሔር ነፍሳቸውን ይማርልን። የአባታቸው በረከታቸው ይደርብን ከሁላችሁም ጋር እውነት ይሁን። በረከታቸው በጣም ትልቅ አባት ነው። እንግዲህ ያው ወደ እግዚአብሔር የፈለገውን በፈለገው ጊዜ ያደርጋል። ክብር ምስጋና ለአምላካችን ይሁን።
ከሳቸው ህይወት ተሞክሮ ያው እንዳያያቸው ከሁሉም እምነት ተከታዮች የተናገሩትን ሰምታችኋል እየሰማችሁም ነው ለሁላችን ደግሞ እውነት አርአያ የሚሆን ህይወት ነው አሳልፈው አባታችን በክብር ወደ ፈጣሪያቸው ሄደው የሄዱት እንደምታዩት አንዳንዶቻችሁ ጥምቀት ነው የሚመስለው ሁሉ ያራችኋሉ አንዳንዶች አባቶች ሲናገሩ እኛ ታቦት ልንሳለም ነው የመጣን ሁሉ ያሉ የተናገሩ አባቶች አሉ እና በጣም ደስ የሚል ነው በረከታቸው ይደርብን ነፍሳቸውን የአብርሃሙ ስላሴ በገነት ያኑርልን ይሄው ነው እንግዲህ እንቀጥል ወደ ፕሮግራማችን ወደሚቀጥሉት መርሃግብራችን ስንሄድ የመጀመሪያው እንግዲህ ሌተስት አፕዴት ነው ያያየን ያለ ነው ወደ ዋናዎቹ ሁለቱ መርሃግብሮቻችን ገና አልሄድንም በሌተስት አፕዴት እንግዲህ ያለፉትን በዚህ ካለፈው ከተገናኘን በኋላ በዓለማችን በዜና የሆኑትን አንዳንድ ነገሮች አይተን ነው የምንነጋገረው በዚህ መሰረት ወደ እንግሊዙ ወደዚህ ሀገር ይሄው በኦክቶበር 18 ከዚህ በፊት ይሄንን እንኳን ተነጋግረንበት ነበር ካስታወሳችሁ ግን አሁን ይሄ ሳይለንት ፕሬየር ነው የወሊድ የሚያቋርጡ ሆስፒታሎች አካባቢ ሄደው ሰዎች የሳይለንት ፕሬየር ያደርጋሉ እና ሰዎች ለምንድነው ዝም ብለህ ሄደ አፈን ከፍተም ጾክ ብለን ባትጸልይ ግን አቦርሽን ክሊኒኮች ይሄዱ አንዳንዶቹ የራሳቸው ልጆችን ያጡ በጽንስ ውስጥ ያሉ ልጆችን ያጡ አንዳንድ ጊዜ ነው ሚስቶች አይሰሙም እኔ ይሄንን ልጅ ማሳደግ አልፈልግም ብለው ሄደው ጽንስ የሚያስቋርጡ እናቶች አሉ አባቶች ሄደው ይጸልያሉ እዛ ቦታ እንግዲህ ይሄ የነሱ ምርጫ ነው ከዚህ በፊት የእናቶች ደግሞ በተመሳሳይ ሁኔታ ደግሞ የተለያየ ችግር ገጥሟቸው እንደዚህ ጽንስ የተቋረጠባቸው እናቶች ሄደው አታችመንት ስላላቸው ልጆቻቸው ስለሆኑ እግዚአብሔር የሰጣቸው ልጆች ስለሆኑ ተወልደው አድገው በዚህ ምድር ላይ ባይኖሩም ግን ነፍሳቸውን የልጆቹን በገነት እንዲያኖር ፈጣሪያቸው ወደ እግዚአብሔር ይጸልያሉ ያውም ጮክ ብለው ድምጽ ሳያሰሙ ነው የሚጸልዩት እና ይሄን እንግዲህ ከዚህ በፊት ባቀረብኩት ፕሮግራም አይታችኋል አይቻልም ይያሉ ፖሊሶች ህጉ ሳይወጣ በፊት የተወሰኑ ሰዎችን ያስሩ ነበር አንዷ ሴትም እንደውም አሸንፋ ነበር ባለፈው ከዚህ በፊት ያሳየሁት ተከራክራ ኮምፐንሴሽንም ሁሉ ተሰጥቷት ነበር ግን ይሄ ነገር በጣም የሚገርመው ነገር ከዚህ ጀርባ የጨለማው ማህበረሰብ አቦርሽንን መግፋቱ በዓለም ላይ በጣም ምክንያቱም ዲፖፑሌሽን አጀንዳ ነው የዓለምን ህዝብ ቁጥር መቀነስ አንዱ ትልቅ አጀንዳ ስለሆነ የነሱ ይሄን ነገር በፍርድ ቤት ሄደውበት ማለት ነው በፍርድ ቤት ሄደው በ18 ኦክቶበር በሚያሳዝን ሁኔታ ትናንትና ማለት ነው እንግዲህ የእንግሊዝ ፍርድ ቤት ከዛሬ ጀምሮ ሳይለንት ፕሬየር አይቻልም ብሏል ጸሎት በአፋችሁንም ሳትከፍቱም ቢሆን በአቦርሽን ክሊኒክ ውጪ ቆማችሁ መጸለይ ከዛሬ ጀምሮ ህገ ወጥ ነው ብሏል ማለት ነው ይሄ በጣም ታይቶ የማይታወቅ ዲሞክራሲ አለበት በሚባል ሀገር ተሰምቶ የማይታወቅ ነው የዓለም ሚዲያዎች አንስተው ይህንን ጉዳይ እየተነጋገሩበት ነው ያው እንግዲህ it has become law በእንግሊዝ ህግ ሆኗል ማለት ነው the court was told he had been praying for his unborn son so yo እንግዲህ የተፈረደበት ዛሬ 6 ዓመት በፊት ያልተወለደ ጽንሱ የተቋረጠበትን ልጅ ስለሱ ነበር የሚጸልየው በዚህ ምክንያት ግን the court decided ከዛሬ ወደ አይቻልም ይሄ ህግ ወጥ ነው ብሎ ብሏል ማለት ነው የሚገርም ነው ስለዚህ ካሁን በኋላ ሳይለንት ፕሬየር አይቻልም ይሄ እንግዲህ ወዴት ነው የምትሄደው የሚለው ነገር ቀስ ተብሎ አሁን በውርጃን በሚያስፈጽሙ ክሊኒኮች በር ላይ ተብሏል ነገ ደግሞ ሌላም ቦታ እንግዲህ በውጪ መጸለይ አይቻልም የሚባለው ነገር ሊያመጡ ይችላሉ ምክንያቱም ማንን ጎዱ ገብተው ክሊኒክ ውስጥ አረበሹ እነዚህ ሰዎች ለምን እንደዚህ አይነት ነገር እንደ ፍርድ ቤቱ እንደወሰነ ምናውቀው ነገር የለም ግን አላማው ያው እንደተነጋገርነው ነው ከዛ ጋራ በተያያዘ በዚሁ በእንግሊዝ ሀገር ሌላም ቦታ ሳንሄድ ሌላ ሀገር ሳንሄድ ይሄው ነቲንጋም ዩኒቨርሲቲ ደግሞ ተመሳሳይ የሚመስል አንድ ሌላ እርምጃ ወስዷል ይሄ እርምጃ ደግሞ ምንድነው በአንዳንድ ካሪኩለሞች ዩኒቨርሲቲው የሚያስተምረው ነቲንጋም እንግዲህ ከለንደን ትንሽ ወጣ ያለ ቦታ ያለ ክፍለ ሀገር ቦታ ነው ስለዚህ የክርስትና እምነት ቃል የያዙ ካሪኩለሞች
ማለት ቃላቶችን ለምሳሌ ለምሳሌ ሊትሬቸር የሚማር ሰው ይኖራል ታሪክ የሚማር ሰው ሊኖር ይችላል ስለዚህ በዛ ውስጥ ለምሳሌ ስለ ክርስቶስ የሚጠቅስ መጽሐፍ ካለ ወይም ለምሳሌ ስለ ጌታችን አወላለድ ስለ ድንግል ስለመወለዱ ምናምን የሚናገር ወይም ደግሞ ከሱ ጋር አብሮ ኃጢአትን ክርስቲያናዊ በሆነ መንገድ የሚጠቅስ ወይም ደግሞ መንግስተ ሰማያትን ክርስቲያናዊ በሚሆን መንገድ የሚጠቅስ ፓሴጅ ያለበት መጽሐፍ ከላይብረሪ ይነሳልኝ ብሏል which is በጣም ከባድ ነገር ነው ምክንያቱም ለምንድን ነው የተደረገው ኖቲንግሃም ዩኒቨርሲቲ library has placed warnings on the work of medieval writings such as Chaucer, Gower, Hechiv and alternating views to expression of Christian faith የሚቀልጹ እነኚህ ይነሱ ሳይሆን እንዴት ነው warning ልክ እንዴት ነው አሁን ፊልም አሁን ዜና በመናይበት ጊዜ ፍላሽ ፎቶግራፊ ካለው ብልጭ የሚል ከሆነ እና አንዳንድ ጊዜ አሁን በይሄ ፍላሽ ፎቶግራፊ የፍላሽ ብልጭ ማለት የሚረብሻቸው ያምሮ ምናምን ያለባቸው ሰዎች እንደ ኤፒሌፕሲ የሚጥል በሽታ ያለባቸው ሰዎች በዛ ስለሚረበሹ ማለት ነው አስቀድሞ ይናገራል እንደ ዋርኒንግ አለርት ይልካል ቲቪው የዜናውን ከማሳየቱ በፊት ቢ ዋርንድ እንደዚህ ፍላሽ ፎቶግራፊ ያለው ዜናው ምናምን እንደሚል ማለት ነው ስለዚህ አሁን እነኚህ መጽሐፎች ባሉበት ቦታ ማለት ነው የሚረበሹ ሰዎች አሉ ማለት ነው እና በእነኚህ መጽሐፎች ውስጥ የሚረብሻችሁ ቴክስቶች ሊኖሩ ይችላሉና ተጠንቀቁ የሚል አለርት እንዲደረግ ኖቲንግሃም ዩኒቨርሲቲ አድርጓል እነማን ናቸው የሚረበሹት እስኪ በጣም እኮ የሚገርም ነው ስቱደንትስ እና እዚህ ትምህርት ተማሪዎች ናቸው ይሄንን ይነሱ እንደዚህ ይደረግልን ያሉት students at the University of Nottingham have been warned they may find some course materials distressing because of its Christian content ተብሏል የክርስቲያን ኮንቴንት ስላለ ዲስትረስ ያደርጋቸዋል በቃ ይረበሻቸዋል እና ኖቲንግሃም ዩኒቨርሲቲ ይሄ ከምን ጋር ነው እንግዲህ ይሄ ዳይቨርሲቲ ኤንድ ኢንክሉዥን በሚባለው ምክንያቱም አሁን በቃ ሰይጣን አምላኪውም ኤልጂቢቲ ኮሚኒቲውም የማያምነውም በቃ አይደለም ይሄ ደግሞ ሳይንሳዊ ነኝ እኔ ፔጋን ወርሺፕ ነው ማደርገው ዲያብሎስ ነው ማምለው የሚለው በሙሉ አንድ ላይ ተጠራቅሞ ስለሚማር እንግዲህ ዩኒቨርሲቲ ውስጥ የሌላውን የእስልምና እምነቱን ቁርአኑ ላይ አይደለም ያተኮሩት ኢን ፓርቲኩላር የመጽሐፍ ቅዱስ ላይ ኢን ፓርቲኩላር ያንን ተናርገው this content notice does not assume that all our students come from Christian background ሁሉም እኮ ክርስቲያን አይደለም ስለዚህ ወይ ኦፌንሲቭ ነው but even those students who are practicing Christians will find aspects of the late medieval world view they will encounter in Chaucer and other alienating and strange ስለዚህ አሁን እንግዲህ ስለ ኦልድ ቴስትመንት ከዚህ በፊት ኦባማ ሲናገር እንደነበረው አንዳንድ በኦልድ ቴስትመንት ጊዜ የነበሩ ነገሮች አሉ አይደለም ለምሳሌ የሰው አቀጣጦ ምናምን እነኚህ ዲስትረስ ያደርጋሉ ኃጢአት ሰርቶ ሰው የሚቀጣበት ማለት ነው እነሱ በቃ እንደም ዲስትረስ ያደርጋሉ ሲል ነበር ኦባማ ከዚህ በፊት ትዝ ይላችኋል ስለዚህ ያንን በተመሳሳይ መልኩ እንግዲህ ክርስቲያንን አታክ የሚያደርግ ነገር በዩኒቨርሲቲዎች እንግዲህ በትምህርት ተቋሞች ውስጥ እየሄዱ ነው ማለት ነው እቺ እንግዲህ ወዴት ነው የምትሄደው ስንት በጣም የሚገርም ነው ከዛሬው ፕሮግራማችን ጋር እንደውም ይሄዳልና እና አነሳዋለን ከዛ በመቀጠል እንግዲህ ኤሶፕ ኢትዮጵያ ያው ስለ እንደምታውቁት ስለ ዴብት ስዋፕ ዴብት ፎር ኔቸር ስዋፕ ነግራቸዋለሁ ማለት ባጭሩ አገሮች በማደግ ላይ ያሉ አገሮች ከነ አይኤምኤፍ ከነ ወርልድ ባንክ እና ከፕራይቬት ኦርጋናይዜሽኖች ብድር የተበደሩ እንደ ኢትዮጵያ ያሉ አገሮች መክፈል ስለማይችሉ ዩናይትድ ኔሽን እንደገና እና አይኤምኤፍ እና ወርልድ ባንክ በጋራ በመሆን አሁን እንግዲህ እናንተ መክፈል አትችሉም ኢንተረስቱን እንኳን መክፈል አልቻላችሁም ስለዚህ አዲስ ፕላን አምጥተንላችኋል ይሄም ደግሞ ዴብት ፎር ኔቸር ስዋፕ ይባላል ዴብት ፎር ኔቸር ስዋፕ ደግሞ ምንድነው ለምሳሌ አሁን በኢትዮጵያ ለምሳሌ
የሆነ አንድ አካባቢ ለምሳሌ ግድቡ አካባቢ ሊሆን ይችላል ወይ ለም የሆነ አካባቢ የነሱ በቃ ኤሪያ ኦፍ ዜር ቾይስ ይመርጡና ያችን አካባቢ ይሄን ያህል ሄክታር የሆነ መሬት ለኛ ለምሳሌ ተሰጥቷናላችሁ ሌላ ነገር አይደለም ለክላይሜት በክላይሜት ፕሪዘርቬሽን ሰበብ ለፕላኔቷ በቃ ተፈጥሮን በመንከባከብ ሰበብ እንይዘዋለን እኛ እና ካልኩሌት ይደረግላችኋል እንግዲህ እናንተ በተባላችሁት መንገድ ያመረታችሁ ኢምፖርትና ኤክስፖርታችሁ ወይም ፕሮዳክሽናችሁ ልክ ክላይሜቱን እንግዲህ እኛ ባወጣነው ህግ መሰረት በተመለከተ ማለት ያወጣነውን ህግ በተመለከተ አይነት ያመረታችሁ ትርፋማ በሆናችሁ ጊዜ ያንን ስትከፍሉ ቀስ ከዛ መጨረሻ ባይባክ ስኪም ነው ከፍላችሁ ሲጨርሱ መሬታችሁ ይመለስላችኋል እስከዛ እኛ እንጠቀምበት ለሌላ ነገር አይደለም አንወስድባችሁ እናንተ ሀገር ነው ያለው ነገር በሚል አይነት ሰበብ ይሄንን ማስተዋወቃቸውን ነገራችሁ ነበር ታዲያ በዚህ መንገድ እንግዲህ ለዚህ ሰለባ ከሆኑ ሀገሮች በዚህ በፊትም አምሹር አሳይቻችኋለሁ ኤልሳልቫዶር ነች እንደኛው እንግዲህ በገንዘብ ማለት ነው ችግረኛ ከሚባሉ እዳ ከበዛባቸው አገሮች አንዷ ነች እንደውም ኤልሳልቫዶር ወደ ቻይናዎቹ ጠጋለ ማለት በቢትኮይንን እንደ ኦልሞስት እንደ ከረንሲ አድርጋ ተጠቅማ ነበረ IMF ወደ ቢትኮይን ወደ ቻይና ጠጋ የምትዩን ነገር እንትን አይሆንም እኛ ብር እንሰጥሻለን ስለዚህ ቢትኮይንን ከጨዋታው አውጪ ከከረንሲሽ እና ወደ ዶላር ብቻ ከተንቀሳቀሽ IMF ብር ይሰጥሻል ምናምን ብለው ነበር እንደዛም ብታቆምም ምንድነው ኤልሳልቫዶር አልሆነም ስለዚህ ሁለተኛ ምንድነው የመጡበት አካሄድ ስለዚህ ዴፕት ፎር ኔቸር ስዋፕን ደግሞ እስኪ ተጠቃሚ ብለው ከዛ ወዲያው እና IMFዎች ማንና አመጡ ሶስተኛ እንግዲህ አበዳሪ ጄፒ ሞርጋን እንግዲህ እንደነ ሮስቻይልድ ነው ዎል ስትሪት ግሩፕ ነው ወደነኛ ሄደው ይሄንን የፕራይቬት የግል ባንኩን አመጡና እንግዲህ ይሄን የመሰለ መታው ደስ የሚል ቦታ ነው አይደል ይሄን የመሰለ ቦታ እኛ ፕሪዘርቭ እናደርግላችኋለን በሚል እንግዲህ በ1 ቢሊዮን ዴፕት ፎር ኔቸር ስዋፕ ዲል ያው ራፕ አድርገውታል ማለት ነው እንግዲህ ነገ አገራችንም እንግዲህ ወደዚህ ልትገባ ትችላለች ማለት ነው ሌሎችም ሀገሮች በዚህ እንትን ውስጥ የተከተቱ ነው ይሄው ብሉምበርግ አውጥቷል ጄፒ ሞርጋን ቼዝ ኮ has wrapped up a 1 billion refinancing deal for El Salvador equivalent to roughly 14% of the country debts in an arrangement that will help it channel funds towards conservation of its longest river እና እነሱ እንግዲህ ኮንሰርቭ ሊያደርጉላት ነው በቃ አሁን እኮ የኤልሳልቫዶር አይደለም አሁን ንብረቱ ለጊዜው ማለት ነው የነ ጄፒ ሞርጋን ነው የነ ቢሊዮነሮቹ የነ ሮስቻይልድ የነ ሮክፌለር ምናምን እንደሚባሉት እንደማለት ነው አያችሁ አሁን ዜና ነው እንግዲህ እና ኮንሰርቭ እናደርግላችኋለን እንጠብቃላችኋለን ያትማይደባችሁም ብለው ማለት ኤልሳልቫዶር መንግስት አሁን ባለው እንግዲህ በስትራክቸራል አድጀስትመንቱ በታምር መቼም አይከፍልምም ስለዚህ መልሶ አይገዛውም ማለት ነው አይከፍልም በቃ ጀስት እሱን ዘው ሜክ ሹር እንዳይከፍል ኤልሳልቫዶር መንግስት ያደርጉታል በቃ እንደዛ ነው ከዛ በኋላ ይወስዱታል ማለት ነው በቃ ምን እንትን አለው ያው ዘ ትራንዛክሽን which marries ጄፒ ሞርጋን ፈርስት ሙሉን አንብቡት ይሄን ከተናገርኩት ውጪ የለም ከጊዜ አኳያ ታዲያ ይሄንን ስንነጋገር ወገኖቼ በጣም ደስ የሚል አርቲክል አገኘውና በጣም ግልጽ ያደርገዋል አሌክስ ጎልድስቲን የሚባል ሰው እኔ ዲስክሪፕሽን ላይ ትችላችኋለሁ አንብቡት በጣም ደስ የሚል ነው አንብቡት በደንብ በቃ የምንነጋገርበትን ኢትዮጵያ ብሩን ከተበደረች በኋላ ከIMF እና ከወርልድ ባንክ የስትራክቸራል አድጀስትመንት ቴክኒካል ተርም ነው ምን ማለት ነው ቤዚክሊ ይሄንን ካደረጋችሁ እኛ ምንላችሁን ፕሮሚስ ቃል ገንባንላችሁን ብድር ቀስ በቀስ እንሰጣችኋለን ግን ከነኛ ውስጥ አንዱ እንግዲህ አንደኛ ያው መጀመሪያ ልክ ሲጀምሩ በ30% ብራችንን ማውረድ ነው አሁን ወደ 200 ብር ሊገባ ነው እንግዲህ 1 ፓውንድ 180 ምናምን ነበር መሰለኝ ዛሬ አስቡት ቀስ ብለን እንደ ሶማሌ በኩርኩር አንድ ትንሽ ቃል ለመግዛት በኩርኩር ብር ይዘን ልንሄድ ነው ማለት ነው ይሄን የሆነበት ምክንያት ምንድነው ለመመለስ አንችልም ማለት ነው ለመመለስ በቃ ይከብዳል ብሩ ይወደቀ ነው ስለዚህ ነገ ወደዚሁ ኔቸር ፎር ስዋፕ ብሎ ዩል ሲ ባይናችን እንግዲህ እኛ ምርጥ ቦታዎች ኢትዮጵያ አሏት ሀብታም ነች ኢትዮጵያ ኢንጂነር ቅጣው እጅጉ እንደነገረ ነፍሱን ይማር
ስለዚህ ነገ እንግዲህ በዚህ መልክ ይወስዳሉ ማለት ነው ከፍላችሁ ሲጨርሱ እንመለስላችኋለን በሚል ማለት ነው ታዲያ አርቲክል በደንብ ቁልጭ አድርጎ ያስቀምጧል በጣም ደስ የሚል አርቲክል ነው በ2022 የተጻፈ ነው structural adjustment how the IMF and the World Bank repress poor countries and funnel their resources to rich ones እንዴት በስትራክቸራል አጀስትመንት በሚባለው ይሄን ካደረክ እናበድራለን በሚለው በቃ በዚህ ሲስተም ማለት ነው እንዴት IMF እና ወርልድ ባንክ ዳ አገሮችን በማደግ ላይ ያሉ አገሮችን ሪሶርሳቸውን መሬታቸውን አንጡራ ሀብታቸውን እንዴት ወስደው ማለት ነው ወደ ሀብታሞቹ እንደሚያሸጋግሩ ተብሎ የተጻፈውን እናንተ አንብቡት ሊንኩ ስላለ ከበስተንትን ወደ 3-4 ገጽ ነው በደንብ ብታነቡት በደንብ በጣም ዴንስ ሆነ እንትን ነው እኔ ግን እዚህ ጋር ባጭሩ ወሰድ አድርጌ ኮንቴንቱን አውጥቼዋለሁና ላንብብላችሁና ትንሽ ተወያይተን ወደሚቀጥለው ስላይድ እንሄዳለን ምን ይላል እየተረጎምኩ አነባዋለሁ በእንግሊዘኛው ያነበብኩት ማለት the IMF itself is a bit of a cross between a loan shark and a drug dealer አለ በጣም ነው የሚገርመው IMF ማለት አለ ልክ እንደ ድራግ ዲለር ነው ድራግ እንደሚሸጥ የሆነ ሰው እና እንደገና ደግሞ እንደ ሎን ሻርክ ነው አለ አሁን ለምሳሌ ድራግ ዲለሮች እንግዲህ ሰውን ሱሰኛ ነው የሚያደርጉት ስለዚህ ሰው በሱድ ሲጠመዳል ማለት ነው ማለት ምንድነው አሁን በዚህ በእዳው ስንመለከት በብድር አገሮች እንግዲህ እኛ በጣም ቆይተናል መጀመሪያ IMF ልክ እንደተጀመረ የመጀመሪያ ብድር ከወሰዱ አገሮች አንዷ ነን ከዛ በኋላ ግን እንግዲህ በቃ እነሱ ጦርነት በዛ በኩል እንዲነሳበት ብጥብጥ እንዲነሳበት ኢትዮጵያ ሰላም እንዳታደርግ በሚሆንበት ጊዜ መንግስታት ኦቨር ዘ ይርስ ስትራክቸር አጀስትመንቱን ተቆጣጥረው ማለት ነው እንዳሁኑ እንደዚህ ብርግድ ያለ ስትራክቸራል አጀስትመንት አልነበረም ተቆጣጥረው ግን በቃ ብድር ሱስ ሆነብን ነበር በቃ ሱስ ነው ማለት ምንድነው የአመቱን ራሱ እንትን ሲሰራ ኢኮኖሚ ባጀት ሲሰራ ብድሩን ታሳቢ እየተደረገ ነው የሚሰራው ሱሰኛ ስለሆነ ነው ሀገሩ መንግስት በየጊዜው የሚመጣው ያለ ብድር ያለ IMF ብድር እንደማይሰራ ሀገሩን እንደማይመራ ያውቀዋል ማለት ነው ስለዚህ አንደኛው እንደ ድራግ ዲለር ነው አለ IMF ከዛ ቀጠለና ምን አለ እንደገና እንደ ሎን ሻርክ ነው አለ ሎን ሻርክ ማለት ምንድነው አሁን በስትራክቸራል አጀስትመንቱ ሎንግ ሻንክ ማለት ሰዎች በጣም ባንኮች አላበድር ሲሏቸው ይሄ ኢንተረስት ሬታቸው ትንሽ የሆኑ ኦርጋናይዜሽኖች አላበድር አንተ ክሬዲት ሂስትሪ የወረደ ነውና አናበድርም ሲሉ ባንኮች ማለት ነው በግለሰብ ደረጃ እንኳን ከዛ በቃ ሰው ይቸገርና 100 ፓውንድ ተበድረ 500 ፓውንድ አድርገህ ተመልሳለህ አይነት በቃ የሌላ አይነት ነገር እንትን ውስጥ ይገባሉ በቃ ሎን ሻርክ የሚባለው እንደዛ ነው እና ፌር ያልሆነ ኢንተረስት ሬት ማለት ነው የሚያስከፍሉ አንደኛው ይሄ ነው በጣም የሚገርም አርቲክል ነው ከዛ they work hard to get a country hooked on debt and then use that debt addiction to gradually siphon off capital and natural resources ያንን በኋላ መክፈል ስለማይችሉ ሀገሮቹ ያንን እዳ ተጠቅመው በቃ ሪሶርሳቸውን ነዳጃቸውን ፔትሮላቸውን ማዕድናቸውን የሚበሉበትን መንገድ ደግሞ ያመቻቻሉ አያችሁ አሁን ለዚህ ነው አሁን ወደዛ እርምጃ ይሄዱት አሁን ወደ መብላቱ እየመጡ ነው ለዚህ ነው አሁን ነጮቹ መመላለስ ይጀምሩት ከብድሩ በኋላ በየተፈራረሙትን እነሱ ስለሚያውቁ መመላለስ ሩጫ ይጨምሩት ለዚህ ነው መለሰ ዜናዊ መንግስት እንኳን ይሄንን ነጮቹ ብልጣብልጦች መሆን ይፈልጋሉ ብሎ እንግሊዝ የመጣ ጊዜ ሲናገርን ያስታውሳሉ ከዛስ much of the work of the IMF and the World Bank adds up to something like colonization 2.0 ስለዚህ እንደ ቀኝ ግዛት ነው ድሮፕ 1.0 ቢባል የኛው 2.0 ዳግም አፍሪካን እንደተቀራመዱት ቀኝ ገዢዎቹ አሁንም ይሄንን የሚያደርጉበት ሲስተም ነው አለ ይሄ አርቲክል ነው እንግዲህ where a country's money and resources end up flowing to Washington DC መጨረሻ የሚሆነው ምንድነው አሁን በኢትዮጵያም የሚደረገው የአገሮቹ IMF የሚያደርገው ወርልድ ባንክ የሚያደርገው በቃ አላማው እያለ ነው የአርቲክል the country's money and resources end up flowing to Washington DC ወደ ዋሽንግተን ዲሲ እንዲሄድ to London ወደ ለንደን እንዲሄድ ፓሪስ ወደ ፈረንሳይ እንዲሄድ ብራሰልስ ወደ ቤልጂየም እንዲሄድ and በርሊን ወደ ጀርመን እንዲሄድ እነኛ ሀገሮች አይደሉም አሁን እንደዚህ እያሰፈሰፉ ያሉት መመላለስ ያበዙት እነኛ ሀገሮች ናቸው በኢትዮጵያም ታሪክ ከዛ የሚገርመው ነገር መጨረሻ የተናገረው the IMF likes to work
with dictators አለ በጣም የሚገርመው IMF ዲክቴተሮች በአገር ላይ ዲክቴተሮች አሁን እንዳልነው ለኢትዮጵያ መሪ ማለት ነው ዲክቴተሮች የአገሪቱ ፖሊስ ሰውን እንደፈለገ የሚገጭ መንግስቱ ዲክቴተር ሆኖ ጋዜጠኛን እንደፈለገ የሚያጉር እስር ቤት እንደፈለገ በቃ የሚያደርገው ማንንም የማይሰማ ፍርድ ቤት ምንድነው ፓርላማ ጠርቶ ራሱ አውርቶ ራሱ ሲጨርሳል አለ በቃ ያንን ድምጽ መስማት የማይፈልግ የተቃወመው ቀስ ብሎ በእጁ ዙር የሚያስገድል ምናምን ዲክቴተር መሪ ጋር IMF መስራት ይወዳል ለምን አለ because አለ they make it easy to sell out a country and its people አገሪቱንና ህዝቡን ለመሸጥ በጣም ስለሚቀላቸው አያችሁ እየተሸጠን ነው ማለት ነው we are being sold as a country አገራችን ሪሶርስ እንደ አገርም እየተሸጠች ነው አንብቡት ይሄንን a structural adjustment how the IMF and World Bank represses poor countries and funnel their resources to rich countries በአርቲክሉ እንግዲህ በአሌክስ ጎልድስቲን ይሄንን አንብቡት በጣም ይገርማል በጣም የሚገርም አርቲክል ነው በደንብ እንግዲህ ይሄንን በዚህ ጉዳይ ላይ ማንበብ የሚፈልግ ሰው እንደው እንኳን እርግጠኛ ያልሆነ ሰው ይሄንን አርቲክል ቢያነብ ክሊሩን ይለሳል ብዬ አስባለሁ ታዲያ ከዚህ ጋር በተነሳሳ እንግዲህ አሁን ያው አዲስ የተመረጠውም እንግዲህ ፕሬዝዳንት ታዬ አሁን በሱ ዙሪያም እንግዲህ ዩናይትድ ኔሽን የተባበሩት መንግስታት ምንም የሚያደናቀፋቸው አይፈልጉም ላይክ አሁን እኛ አሁን እንግዲህ በእነሱ አሁን ካልኩሌሽን ይሄን የIMFን እንትን የሚቃወም የኢትዮጵያ መንግስት የሚቃወም ወርልድ ባንክን አካሄዳቸውን የሚቃወም የኢትዮጵያዊ መብት ምናምን የሚል በቃ አላለም ናሽናሊስቲክ የሆነ ፓትሪዮቲክ የሆነ ቪው ያለው እንደዚህ አይነት ሰው አይፈልግም ቴሮሪስት ነው ስለዚህ ይሄንን አሁን ለማብረገብና አሁን እሱም እንግዲህ የሲሲቲቪ ካሜራውንም በየመንገድ ላይ ያለውን ካሜራውን ምናምን እየዘረጋ በዛ ቴክኖሎጂ እየተሰጠው አይደለ ስለዚህ ይሄ ሰውዬ በጣም ብዙ ጊዜ ለነገሩ ይሄ ፕሬዝዳንት ታዬ የሚባለው ሰውዬ ብዙ ጊዜ በጣም ብዙ መናገር አልፈልግም በጣም ለዚህ በቃ የተገባ ነው ሽብርነትን በመዋጋት የተገኘው ውጤት መቀልበስ የለበትም ማለት ፕሬዝዳንት አሸባሪነትን ሽብርተኝነትን በመዋጋት የተገኘው ውጤት መቀልበስ የለበትም ብሎ ከእንግዲህ ከዩናይትድ ኔሽን ምክትል ዋና ጸሐፊ ከተባበሩት መንግስታት ማለት ነው ምክትል ዋና ጸሐፊና የፖለቲካና የሰላም ግንባታ ጉዳይ ኃላፊ ሮዝመሪ ዲካርሎ ጋራ መወያየታቸው በማህበራዊያት በድረገጹ ጻፈ ለጠፈ ተብሏል እቺ በሙሉ እንግዲህ አሁን ብዙ ቴሮሪስት የሚባሉ ሰዎች አሉ አሁን እነፋኖም እንግዲህ ውስጥ ነው የሚገቡት አሁን በቃ ዝም ብሎ ጸጥ ብሎ የማይገዛ በሙሉ እንትን ነው ማለት ነው ስለዚህ አሁን they not really bothered about ስለ ውጪው ከውጪ ኢትዮጵያን አታክ ለሚያደርግ ስለ ግብጾቹ እየተጨነቁ አይደለም ሀገር ውስጥ ስላለው ነው ስለዚህ በምን አይነት እኛ አሁን ሳንረበሽ ባክ ኢትዮጵያን መጋጥ አለብን አሁን በቃ ብለው በሚናገሩበት ጊዜ የሚረብሻቸው አይፈልጉም እና ያንን በደንብ ለማጠናከር ያው እንግዲህ እና አፍሪኮምም አፍሪካን ኮማንድም አሁን ብዙ እግር ያበዛሉ ወደ ኢትዮጵያ believe me ምንያው ጉዳይ ነው ከዛ ደግሞ በተጨማሪ በሌተስት አፕዴታችን የምናየው ይሄ ደግሞ በስንት ቃላት ቀን በፊት መሆኑ ነው እነ ቴዎድሮስ አዳኖም እንግዲህ ያው እንትን አድርገዋል ሚቲንግ አድርገዋል ከጀርመኑ እንግዲህ ቻንስለር ጋራ ፌደራል ቻንስለር ኦፍ ጀርመኒ እና ከቢል ጌትስ ጋራ ሚቲንግ አድርገዋል ስብሰባ አድርገዋል የዙም መሰለኝ በዙም ሚቲንግ መሰለኝ እና በዚህ ዙም ሚቲንግ የተወያዩት ነገር ምንድነው በቃ እነኛ አፍሪካኖቹ እንደው አልከተል ያሉ አስቸገሩ እንዴ እና ዝም ብለን እንደው ማየት የለብንም መከተብ አለባቸው ዋትኤቨርኛው ምናመጣውን ነገር በቃ ጠቀሜታ አለው ካል መከተብ ነው ምናምን ተብሏል እና የሚገርማችሁ ነገር በአውራ ጉንፋን ጊዜ በስቀኝ ባለውን አርቲክል ስትመለከቱ ይሄ የጀርመኑ ቻንስለር እንግዲህ መድኃኒቱም ከሚሰራው አገር አንደኛው በዲያው ጀርመን ነው ስለዚህ ህዝቡ እንዲከተብ የምትፈልግ ከሆነ በአፍሪካ ለምን አፍሪካኖች ፓተንቱን ባለቤትነቱን ይሄ የክትባቱን ባለቤትነት ለምን ያንተ የቢል ጌትስ ምናምን ለምን ይሆናል ይልቅ የነንትና ለምን አታረግምና የአፍሪካኖች ፓተንቱን አንሳውና ይሄ ባለቤትነት የኛ ብቻ ነው የምትሉት እንተውና አፍሪካኖች የራሳቸውን ቨርዥን መድኃኒት ይስሩና ለራሳቸው ያምርቱ
ብሎ እዚህ ጋዜጣ የጠየቀውን ተመልከቱና ዘር መኒን ባይንድ ገንዘብ ራሱ ከጀርባው እንግዲህ አሁን ቢል ጌትስ ፓተንት ያደረገው ብዙ ነገር አለ እንደምታውቁት በቫክሲኔሽን ላይ ፓተንት ስላደረገ እንደ ቫክሲኔሽን አንድ ብር አስቀምጬ $1 እኮ አስቀምጬ አጥፍቼ እንትኑን ክትባቱን ለመስራት 20 ብር ነው ማገኘው እያለ ዲ 1 to 20 ተሰምቶ አይታወቅም እያለ ቪዲዮን አሳይቻችኋለሁ ባለፈው ስለዚህ መሽ ገንዘብ እንደሚጠቅሙ እግዚአብሔር ወቀው እና በዚህ ጉዳይ ላይ ዶክተር ቴዲ አንግሪ ሆኖ ሰሞኑ ተናግሯል በጣም ተናዷልና ብዙ ሰዎች ያሳዩ ነው በየቦታው የውጮቹ ሙሉ እየተናገሩ ነው ያው እነሱ መናገር የማይችሉትም ለዚህ እኮ ነው የመረጡት ቴድሮስ አድሃኖምን እኮ የሁለተኛም ጊዜም የተመረጠው በቃ አንድ ኢትዮጵያዊን እዛ ጋር ገትረው ምንድነው ዘቡጊማን በቃ ዘቡጊማን ሳይሆን ምንድነው ስኬፕ ጎድ አድርገውታል በቃ ቴድሮስ አድሃኖም ነው ያለው ቴድሮስ አድሃኖም ነው የሚወረወረው እሱ ላይ ነው በቃ ስላደርገው እሱ ወጥቶ በቃ እንትን እያለ የተቅለሰለሰ ምናምን we have to do something እያለ ነው እና በዚህም ጉዳይ ላይ ያለውን እንስማና እስኪ እንመለስ More than 14 million children in 2022 did not receive a single dose of vaccine. 14 ሚሊዮን እንግዲህ አስራ አፍሪካኖች ነው የሚያወራው እርግጠኛ 14 ሚሊዮን ህዝብ አልተከተበም ህፃናቶችና ይሄ የሆነበት ምክንያት ደግሞ አንቲ ቫክሰሮች እነኚህ ክትባትን እንደኛ ማለት ነው እንግዲህ የሚቃወሙ ሰዎች አስቸግረውናልና የሆነ ነገር ማድረግ አለብን እነኚህ ሰዎች እያለ ነው በፊት ለፊት ስሙት Working together with partners like Gavi and UNICEF, we aim to halve that number by 2030. But you know ስለዚህ በ2030 ሊያሻሽል እኮ ነው እንግዲህ አሁን በ2030 ድረስ እነኛ 14 ሚሊዮን ያልተከተቡ ልጆች መከተብ መቻል አለባቸው እና እነማን ናቸው እንግዲህ ያው ስሙን ሰምታችኋል እንድንጠራ ይፈቀደልንም እዚህ ጋር ያወሩብናል ደግሞ ይሄን ቪዲዮ ተመልከቱ the serious challenge that's posed by anti-vaxxers and I think we need to strategize to really push back because vaccines work vaccines affect adults and we have science evidence on our side I think it's time to be more aggressive in pushing back on anti-vaxxers I think they use COVID as an opportunity and all the havoc they're creating havoc አይደለም havoc ነው ደግሞ ባይዘው እና havoc they are creating anti-vaxxers እና የሆነ ነገር ማድረግ መቻል አለብን ብሏል እንግዲህ ናው ምንድነው እንግዲህ አሁን ስለዚህ የሚያወራ ዝም ብሎ እንትን ሳይሆን እስራት ከዚህ በፊት ሳውሩበት የነበረው ነገር አላል እስራት ያጋጥማቸው ምናምን ሊል ነው እንግዲህ እና ወደዛ እየሄዱ ነው በጣም ያሳዝናል እንትን ብሏል ማለት ነው ተደነጋግሯል ማለት ነው ደስ ነው የሚለን እንደዚህ የሚሆንበት ጊዜ አንዱ ያወሬው ፈረሰኛ ነው ትክክል ኤፍሬም ስለ ክሎኒንግ መቼ ነው በቅርብ ጊዜ ወንድሜ በቅርብ ጊዜ እንሰራለን Okay, the globalization of hunger ጠኔን እንግዲህ ግሎባል ዓለም አቀፋዊ ማድረግ ብለናል the globalization of hunger እስኪ በሱ ላይ ነው ቆይታ የምናደርገው እና እየተመለከታችሁ ያላችሁት Aesop ኢትዮጵያ በሁለቱ የዩቲዩብ ገጾች ነው ከፕሮግራሙ በኋላ ደግሞ እናስቀምጣለን ሁሉም የዛሬውንም ቪዲዮ ቴሌግራም ላይ እናስቀምጣለን ምክንያቱም አሁን እያያችሁ እንደሆነ ሰሞኑን ማድረገው እንዳለ ቪዲዮን ራሱ ቴሌግራም ላይ አስቀምጠዋለሁ ምክንያቱም አንድ በፊት አሁን ታጉዙኝ ወንድሞቼ እህቶቼ የነበራችሁ ለቲክቶክ በሚሆን ቨርዥን ያሳጠራችሁ ስራ በዛባችሁ መሰለኝ ሰሞኑን ትታችሁታል እኔ ግን ቪዲዮውን እንዳለ ሙሉውን ያስቀመጥኩ ነው አነሰ ባለ ፋይል አምሹር እሱን ሼር ማድረግ ትችላላችሁ ግን ለቲክቶክ ቨርዥን አባካችሁ እንደዛ ደግሞ ብታደርጉ በፊት እንደምታደርጉ ቢግ እርዳታ ነው ምክንያቱም ይሄንን ፕሮብሌም መወጣት የምንችለው በጋራ ስንሰራ ነው እና ለህዝባችን እስኪ የድርሻችንን እንድታደርጉ አደራራለሁና አትድከሙ ዛሬ ማድረግ ባትችሉ ነገ ከነጎዲያ ማድረጉት ግድ የለም ዋናው ቲክቶክ መንደር እየቆራረጣችሁ እናንተ የኛው ቢቀርብ ምናምን ብላችሁ ትላጣጥሩት ጥሩ ነው ሰው ጋር ይደርሳል እየደረሰ ነው እንትናችሁን ደግሞ እያየው ነው ለውጡን እያየው ነው ለዛ ነው ኦኬ ይሄኛው እንግዲህ የመጀመሪያው መርሃ ግብራችን ነው እስኪ ምን እንላለን ታዲያኛው መርሃ ግብር እንግዲህ በመጽሐፍ ቅዱስ ከጌታችን ባገኘነው በአምላክ አምላካችን ባገኘነው ሕያው ቃል ከነብዩ ዳዊት ቃል ከዳዊት መዝሙር ወስደን እንጀምራለን መዝሙረ ዳዊት ምዕራፍ 74
ቁጥር 12 ጀምሮ ያለውን ስናነብ እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድርም መካከል መድኃኒትን አደረገ። አንተ ባህርን በኃይልህ አጸናት፣ አንተ የእባቦችን ራስ በውሃ ውስጥ ሰበርህ፣ አንተም የዘንዶውን ራሶች ቀጠቀጥህ፣ ለኢትዮጵያ ሰዎችም ምግባቸውን ሰጣቸው። በጣም ድንቅ ቃል ነው። የመጨረሻውን ቃል ስንወስድ 14 ቁጥር ያለው እንዳለ አንድ ላይ ቢነበብ የበለጠ ትርጉም አለው። ግን ለኢትዮጵያ ሰዎች ምግባቸውን ሰጣቸው የሚለውን አስምሩልኝና አባቶች ሲተረጉሙት ከጤፍንም በብዙ አመስጥረው ያስተምራሉ። እሱን ሄዳችሁ እንትን ብትሉ በጣም ይገርማል። ከዛ ደግሞ በተጨማሪ ደግሞ ለኢትዮጵያውያን ምግባቸውን ሰጣቸው የሚለውንም የእግዚአብሔር ቃልም እንደሆነ አብረው ደግሞ ይናገራሉ። እንግዲህ ኢትዮጵያ ማህደሬ ነች ስላለ ማህደሩ ነች እኮ የጌታችን የመድኃኒታችን ኢየሱስ ክርስቶስ የአምላካችን ማህደሩ ነች። ይህንን ደግሞ ስንመለከት በጣም ይገርማል። በኦሪት ብንሄድ ወደኋላ ጽላቱ መጥቶ መቀመጡን ስንመለከት ይሄ የኢትዮጵያ የእግዚአብሔር ምርጥ ዕቃ የሆኑ ነገሮች በሙሉ እየመጡ መቀመጣቸውን እናያለን። ከዛ ጋር አብሮ ደግሞ እንግዲህ በህንደኬ ጃንደረባ ወደ ኢየሩሳሌም ሄዶ የመምጣቱን ከዛም እምነቱን ይዞ የመምጣቱን እሱን ደግሞ ስንመለከትም እሱም የእግዚአብሔር ምርጥ ዕቃ መቀመጫ መሆኑን ቃሉንም መቀመጫ መሆኑ ሀገራችንን እናውቃለን። እንደገና የንግሥት ሳባን ጉዞ እና ከሱም ደግሞ በሰለሞን ጊዜ የመጀመሪያዋን ልጇን ሚኒሊክን ቀዘፈርስትን የመውለዷን ደግሞ ስናይ የእግዚአብሔር ቃል ኪዳኑ ምርጥ ዕቃው ወደ ኢትዮጵያ መምጣቱን እናያለን። ከዛ ደግሞ ወደ የቅርብ ጊዜ ታሪክ ወደ አዲስ ኪዳንም ደግሞ በምንመጣበት ጊዜ ከዛ ቀደም ልበልና የሙሴን ደግሞ እግዚአብሔርን ሊያገኝ መጥቶ ሚስቱን የመጀመሪያ ሚስቱን ኢትዮጵያዊ ማድረጉን ከዛ ከሷም ደግሞ እንግዲህ የተገኘውን በረከት ሁሉ ስናይ የእግዚአብሔር ምርጥ ዕቃ የእግዚአብሔር ፈቃዱ ከኢትዮጵያ ጋር ያለውን ሁሉ እናያለን። ከዛ እናንተ እስራኤላውያን በእውነት እንደ ኢትዮጵያውያንን ያልወዳችሁ ምን የሚለውን የእግዚአብሔርም ቃል ደግሞ ስንመለከት የእግዚአብሔር ምርጥ ዕቃ ያለባት አገር መሆኗንም እንመለከታለን። ከዛ ወደ አዲስ ኪዳን ደግሞ ስንመጣ ደግሞ የመስቀሉ መግሸን ደርቤ ከርቤ ማርያም የተመቀመጡን እናያለን እና ከዛም ጋር አብሮ ደግሞ በዳዊት መዝሙር ላይ ጠላቶቹ አፈር ይልሳሉ፣ ኢትዮጵያውያን በፊቱ ይሰግዳሉ የሚለውን ቃልም እንደገና ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች የሚለው እነኚህ ሁሉ ቃላቶች በሙሉ እግዚአብሔር ከጌታችን መድኃኒታችን ኢየሱስ ክርስቶስ ለኢትዮጵያኖች የሰጠውን ትልቅ የተስፋ ቃል ምርጫውንም የሚያሳይ ነውና በጣም ደስ ይለናል። ታዲያ እኛ ባህላችንን፣ እሴታችንን፣ መዋደዳችንን ወደ እንትኑም ስንመለከት እንደዚሁ ነው። ወደ እስልምናውም ሃይማኖት በምንሄድበት ጊዜ የነብዩ መሐመድ እንግዲህ እንዴት ለምሳሌ ስለ ቢላል ስናወራ ሄዶ መካ መዲና የመጀመሪያው እግዚአብሔርን ያመሰገነ ቢላል ኢትዮጵያዊ መሆኑን በቁርአንም ይነገራል። እንግዲህ ወንድሞቼ እናንተ እዛ ላይ መናገር ትችላላችሁ። ከዛ በኋላ የኢትዮጵያን ትስስር ፍትህ የሚያውቅ ንጉሥ አለ፣ ወደ እሱ ብትሄዱ ትተርፋላችሁ ብሎ ነቢዩ መሐመድ ስለተነገራቸው በነጋሲ ጊዜ ወደ ኢትዮጵያ መጥተው ያን እንደተደረገ ከዛ በኋላ ህዝቡ በሰላም በፍቅር ተሳስሮ የመኖሩንም ታሪክ የምናነበው በኢትዮጵያ ነው። በሌላ ሀገር ታሪክ እንደዚህ አናነብም። ህዝቡ አሁን ቅርብ ጊዜ በኋላ ሌላ ችግር ጠላቶቻችን እርሾ አድርገውበት ሌላ ነገር መጣብን እንጂ እንዳልነበር የሚኖር ነው። ስለዚህ አሁንም ማለት ነው እንግዲህ አሁን የኢትዮጵያን ምግባችንን፣ ባህላችንን፣ ሃይማኖታችንን፣ ፍቅራችንን ለመበረዝ ኢቭን ራሱ መተሳሰራችንን ሁሉ ለመበረዝ ለመበከል ጠላቶቻችን ዛሬ ሳይሆኑ በጣም ብዙ መቶ ዓመታት ጥረት ሲያደርጉ ነበር። አሁን ግን አይ ቲንክ ከበፊቱ አሁን በተሻለ ሁኔታ ስኬት እያገኙ ይመስላል። ይሄ ከነኚህ ውስጥ ደግሞ አንዱ ምግባችንን እንግዲህ ላይ ትኩረት አድርገው ምግባችንን እንደ ዌፐን በላያችን ላይ መጠቀም ነው። ለዚህ ነው ይህንን ጥቅስ እዚህ ጋር ያመጣሁት። ስለዚህ እንግዲህ በዚህ ጉዳይ ላይ ሁለት ታላላቅ ማከብራቸውን ወንድሞች እጠቅሳለሁ። አንደኛው ደግሞ በጣም የሚያሳዝንም ወንድማችንንም እናነሳለን። ለማንኛውም መጀመሪያ ይህ ሚሊዮን በላይ የሚባል
ወንድማችን በዚህ በወጣው አርቲክል ላይ ተነስተን በ2023 የዛሬ ዓመት ማለት ነው በወጣውን አርቲክል አይተን እናነባለን። ጄኔቲክ ሃቮክ 5 reasons to be concerned about gene edited ጤፍ ብሏል። እንግዲህ ሚሊዮን በላይ በዚህ አርቲክል ላይ ጤፍን ጂን ኤዲት በሚደረግበት ጊዜ ማለት በላቦራቶሪ ወስደው ዘሩን ማለት ነው በሚያዳቅሩት ጊዜና መልሰው ለገበሬዎቻችን በሚልኩበት ጊዜ ይህንን እየተጀምሯልና እያንዳንዱ የኢትዮጵያውያን ገበሬዎች የኢትዮጵያ መንግስት ይህንን በትኩረት ሰጥቶ ሊያየው የሚገባ ነገር ነው፣ አሳሳቢ ነገር ነው ብሎ ማለት ነው። A US research center has created a new variety of ጤፍ። ስለዚህ ጤፍን ወስደው ማለት ነው ሌላ አይነት ቫራይቲ በላቦራቶሪ ቀይረው ማለት ነው አዳቅለው ጄን ሞዲፋይድ አድርገው ማለት ነው ዘረመላ አድርገው ይሄንን ወደ ማርኬቱ ወደ ኢትዮጵያ ለማስገባት ጥረት አድርገዋል። እንግዲህ በዛሬ ዓመት ማለት ነው። የሚገርመው ነገር ምንድነው? ባለ ሁለት ብሌድ ነው እንቅስቃሴያቸው። አንደኛው በአገር ውስጥ ባይዘው በእኛ ላይ ስቴብል በሚባሉ ምግባቸው ስቴብል የሆነ አገሮች አንዳንዱ ጋር በቆሎ፣ አንዳንዱ ጋር ስንዴ፣ አንዳንዱ ጋር ጤፍ በእኛ ሀገር በሚሆንበት ጊዜ እነኚህ የጨለማ ማህበረሰብ የትኞቹን ማለት እንደሆነ እንመጣበታለን። በተለይ ያንን ህዝብ በምግብ ለመቆጣጠር በሚፈልጉበት ጊዜ ያንን እየበላ እንደሚኖር ስለሚያውቁ ማለት ነው ያኛው ኦርጋኒክ የሆነውን ዘረመል ያልሆነውን የተፈጥሮ የሆነውን እሱን ካለው መንግስት ጋር በመተባበር ማለት ነው በማዳበሪያ በሌሎችም ኬሚካሎች ማለት ነው እንዳይበቅል ትርፋማ እንዳይሆን በማድረግ ማለት ነው ከዛ መሬቱ የማዳበሪያ ሱሰኛ እንዲሆን ከዛ የዘሩ ከውጪ በሚመጣው ላይ ብቻ ስትራክቸራል አድጀስትመንት ይህንንም ያገባዋል። እኛን ዘር የምትገዙ ከሆነ ብቻ ነው የሚል ስትራክቸራል አድጀስትመንት ብድርም ሲያበድሩ ማለት ነው አብረው እዛ ላይ ውስጥ ይከቱታል። በእንደዚህ እያደረጉ ገበሬው ድሮ ከነበረው ፕራክቲሱ ማለት ምንድን ነው ለዚህኛው ዓመት ካመረተው የተወሰነውን ወስዶ ኦርጋኒክ የሆነውን ለሚቀጥለው ዓመት በዘር መልክ የሚያስቀምጠውን እንዳያስቀምጥ ሁል ጊዜ ከዚህ ጄን ሞዲፋይዱን ብቻ እያደረገ በውጭዎቹ ላይ ዲፔንዳንት ጥገኛ ሆኖ እንዲኖር በእነሱ እጅ እንዲወድቅ ምርኮኛ እንዲሆን ማለት ነው በአቅም ኢኮኖሚክሊ የሚያደርጉበትን መንገድ ቀደም ከዛ ከአርቲክሉ ወስጄ እንዳነበብኩላችሁ ለአገር የማይሆን መሪ በሚመጣበት ጊዜ ያንን እየተጠቀሙ ማለት ነው እንደዚህ ነው የሚያደርጉት። ታዲያ ይሄ ሊያሳስበን ይገባል ብሏል ሚሊዮን በላይ። ከዛ በመቀጠል ኦኬ ሚሊዮን በላይ is a member of the IPES food panel IPES food panel አባል ሜምበር ነው። በጣም ባይዘዌ በገበሬዎች ጉዳይ የሚከራከር ድርጅት ነው IPES Foods co-founder and general coordinator of the Alliance of Food Sovereignty in Africa AFSA and a network of farmers organization and network consumer movement and small scale producers advocating for agroecology, food sovereignty and the right of small scale food. ስለዚህ በአነስተኛ አቅም ያሉ ገበሬዎችን የማይጨቆኑበትን መንገድ ድምፅ የሚሆን በትልቁ ፕላትፎርም ላይ የሚሰራ ወንድማችን። ስለዚህ እንግዲህ ላስት መንዝ አለ አኮርዲንግ ቱ ሂም እሱ ነው የጻፈና አርቲክል ያወጣው ላስት መንዝ ያለፈው ዓመት የወጣ አርቲክል ነው። The US Department of Agriculture USDA concluded that a gene editing variety of teff would not be subject to its biotechnology regulation. Scientists behind the new semi-dwarf version of the grain celebrated the decision, which allowed them to forge ahead with evaluation. They say their genome-edited teff is significantly shorter than traditional varieties and will reduce lodging the planet cutting yield loss by up to 25%. እንግዲህ የተቃወሙም አሉ። የአሜሪካኖቹ ግን እናዳቅለን ለፕላኔቱ አሪፍ ነው ገበሬዎቹን ትርፋማ ያደርጋል ብለው እንግዲህ በአሜሪካ ይህንን እንቅስቃሴ ጀምሮ ነበር ተቃውሟል። እዙ ምንድነው ኮንሰርናችን ምንድነው?
ማን ነው የሚጠቀመው ማን የሚጎዳው ያለውን የተስቀምጠውን አይተን ወደ ሌላው እንሄዳለን እንግዲህ who stands to gain ማን ነው የሚጠቀመው የሚለውን ነገር ስናይ በጣም ይገርማል በጣም ወሳኝ ነገር ነው ያስቀመጠልን ወንድማችን አሁን እንግዲህ ይሄ በወስደው ጤፉን ማለት ነው በላቦራቶሪ ልክ ወደ ሌላ ዘረመል አድርገው ሲቀይሩት ከዛ በኋላ ኢትዮጵያ አይደለም ያን በላቦራቶሪ ፈንድ ያደረገ የላቦራቶሪውን ጥናት ስፖንሰር ያደረገው ኦርጋናይዜሽን ወይም ግለሰብ ፓተንት ይወስዳል ማለት ጤፉ የሱ ነው የሚሆነው ማለት ነው አሁን ኦርጋኒኩን እያልኩ አይደለም ፓተንት ኦርጋኒኩንም እንዲጠፋ ያደርጉታል ከዛ በኋላ ይሄኛውን ማለት ነው በርዳታ ዘር ከውጭ ጤፍ እስኪያስቡ በርዳታ የጤፍ ዘር በርዳታ ሲመጣልን የኦርጋኒኩን አጥፍተው ማለት ነው አሁን በላቦራቶሪ የተሰራው ዘረመል ሊሆነው ማለት ነው ይሄ ለነሱ የሚያወሩትን ተውት ይሄ በጣም ምርታማ ትሆናላችሁ ፀሐይ ይቋቋማል ምናምን መሬቱን ይቋቋማል ጠንካራ ነው ስትሮንግ ነው ታፈር ጤፍ ነው ምናምን የሚሉትን እሱ ማሳመኛ ተውትና ማለት ነው ባለቤትነቱ ማለት ነው ባለቤትነቱ ዘሩ ካሁን በኋላ የሚመጣው ባለቤትነቱ የዛ ላቦራቶሪው ላይ ምርምሩን ስፖንሰር ያደረገ ሰው ነው ወይም ድርጅት ነው አያችሁ ምክንያቱም አሁን ይሄ አዲሱ ቨርዥን ማለት ነው አዲሱ የተሰራው ዘረመል ሊሆነው ጤፍ ፓተንት ነው በቃ ፓተንት ነምበር አለው እና የሚጠይቀው ታዲያ ወንድማችን ይሄንን ነው it is as yet unclear who will own the gene edited ጤፍ variety and it would be naive to assume it won't be patented ስለዚህ ፓተንት ይሆናል ተመልከቱ ሪሰርች እዚህ ጋር ምንድነው ጥሩ ጥቆማ 43500 የመስክ መረጃ ሰብስክራይበሮች ይፈልጋሉ የበጀት ዓመት ለሚካሄደው የሁለት ዙር የግብር ናሙና ቆጠራ መስክ መረጃ ለምንድነው አሁን እስኪ ምን ተስኖት እዚህ ጋር አምጥተህ ማስታወቂያ መዘጥፍልን አንተ ሰው እኮ በጣም የሚገርም ነው ባካችሁ የመንግስት ምን ለማለት ነው አሁን እዚህ ጋር አምጥታ ማስታወቂያኛ እስኪ መስጠትልን አይ ምን ተስኖት እስኪ ቆይ ምን ተስኖትን ቻንስ እንስጠው ማንሹ ካልሆነ ቻንስ ይሰጠውና ካልሆነ እዚህ ጋር አሁን እኛ የምንፈልገው ስለምናወራው ነገር ኢንፑት የሚሰጠን ነው እንጂ የመንግስት ማስታወቂያ ዝጎ የሚለጥፍልን አይደለምና ወንድማችን ስርዓት አድርግ ለማንኛውም እንቀጥል እንግዲህ ይሄንን እያወራን ማለት ነው ይሄንን እያወራን አያችሁ ግን አያችሁ እንደው በጣም እኮ ነው የሚቀርቡ እንደዚህ አይነት ኢትዮጵያዊ አለ የምትበላው ጤፍ ፓተንት ተደርጎ ነገ ጤፍ ላይ ኖር ነው ኢትዮጵያን አቃንቶ የያዘው ምግብ ስቴፕል የሆነው ምግብ ማለት ነው ነገ ላይ ኖር ነው ወገኖች በጣም ችግር ላይ ሊወድቁ ነው የሚባልበት ጊዜ እሱ የሚያሳስበው የመንግስት ማስታወቂያ እዚህ ጋር መለጠፉ ነው ምን አይነት ቮይድ የሆነ አይምሮ ያላችሁ ሰዎች አሉ መሰላችሁ ይቅርታ አድርጉልኝ በጣም የሚገርማል በጣም ነው የሚገርመው በጣም ይገርማል እግዚአብሔር ብቻ ይሁነን በጣም ከባድ ነው በዚህ ጉዳይ ላይ አንድ አርቲክል እንተናልኩና አነበብኩና ብዙም ሳይት ትራክ ሆነ ወደ ሌላ እንዳልሄድ ግን ልንገራችሁ እንደው የኮከብ ጥሪ የሚባል መጽሐፍ ባሉ ግርማ የጻፈው መጽሐፍ አለ ታውቁታላችሁ እና I think ዶክተር አረጋዊን መሰለኝ ቆርጦ አውጥቶት አነበብኩት ባሉ ግርማ by the way እኔ ከዘላለም ባሉ ጋር ጓደኛዬ ነው ባሉ ግርማ ልጅ ማለት ነው አሜሪካን ያለው ዘላለምም ባጋጣሚ ብታውቁና ደውልልኝ እና በጣም እሱንም እናቱንም ወይዘሮ ምስራቅና ካለውና በጣም ማከብሮ ሰው ነው ባሉ ግርማ ለማንኛውም ታዲያ የሚገርማችሁ ነገር የኮከብ ጥሪ ላይ የተነገረው ነገር እንትን ብሎ ማለት ነው ስለ አሁን በተለይ ወደፊት ስለሚሉት ኢትዮጵያኖች ይመስለኛል ኮከብ ጥሪ ላይ የተናገረው ምን አይነት በቃ ራስ ወዳድ የሆነ ኢትዮጵያዊ እንደሚመጣ እንዳለም በዛን ጊዜ ማለት ነው ኮከብ ጥሪ በጻፈበት ጊዜ እንትን በሚልበት ጊዜ በጣም እውነትም ነው በጣም የሚያሰቅቅ ነው የሚያሳፍርም ነው እግዚአብሔር እውነት ሰዎች ያደርገን እውነት በጣም ብዙ አንዳንድ ጊዜ ከነ ብዙ ችግራችን ነው በጣም ከነ ብዙ ችግራችን ነው እውነት የምንኖረውና ዝም ብለን ብቻ እንትን ብለን ከውጪ ስንታይ ይሄ እንደንትን ያስቀመጥነው ማንነት አለ ሁላችንን ምንም ጨምሮ ነው ጭምብል ለብሰን ነው የሚለው እንግዲህ ባሉ ግርማ ሲናገረው ጭምብላችንን አድርገን
በህዝብ ግንኙነት በሶሻል ሚዲያውን ስንታይ በጭምብል ነው ያለነው እና ጭምብላችንን ካወለቅን ምናልባት እናስፈራ ይሆን አይታወቅም ብሎ አስቀምጦታል እና በጣም ይገርማል አስቀምጥላችኋለሁ እንትን ላይ ቴሌግራም ላይ ጥቅሱን እና እውነት አሁን እንኳን ባካችሁ ይሄ ሁሉ መከራ እኮ አለመገነም ማለት የመጣብንና ሰው እንውን ብዙ ወሰለብኝ ልጅ ለማንኛውም እንሂድ እስኪ ታዲያ ወንድማችን እንግዲህ ይሄ ነው ያሳሰው ነገ ፓተንት ይሆናል ምንድነው ነገ ምን ሆነው ብሎ አስቀምጧል እንደምታዩት ከዛ ከታች የጻፈውን ሁሉን ነገር አንብቡትና ከዚህ ጋር በተያያዘ ነው ታዲያ እንግዲህ አሁን አይፒኤስ ፉድ ከሚቃወሙት ነገሮች አንዱ ወንድማችን አባል የሆነበት ድርጅት ማለት ነው ፌክ ሚትን የነ ቢል ጌትስ የሚያመርቱትን ፌክ ሚትም ሁሉ ፌክ የሆነውን ስጋም ሁሉ ይቃወማሉና እዚህ ላይ የራሱን ስራ እየሰራ ነው ማለት ነው ወንድማችን አያችሁ አሁን ጤፍን እንደዚህ አይነት እንቅስቃሴ በጣም እንትን እንግዲህ ንቃወም ያስፈልጋል ከዛ በተጓዳኝ ደግሞ ይህንን ወንድማችንን ደግሞ ማንሳት ግድ ይለናል ይሄኛውም ወንድማችን ደግሞ ስለ ላቭ ግራስ ጤፍን ላቭ ግራስ ብሎ የኢትዮጵያ ገበሬዎች ዛሬ እንግዲህ አሁን ጤፍ ወጥቶ ኦልሞስት የጀርመን ጤፍ የምናምን ጤፍ እየተባለ እዚህ ሀገር አለ እንግሊዝ ሀገር ይሸጣል አንድ የኢትዮጵያ ጤፍ የለም በቃ የኢትዮጵያ ጤፍ ተባለ የለም አይሸጥም በየሱፐርማርኬቱ የጀርመን ጤፍ የምናምን ጤፍ የምናምን የእንግሊዝ ጤፍም እንግዲህ ነው ይሆናል ጀርመን ላይ ያደረጉ የሚሸጡት ማለት ነው የኢትዮጵያ ገበሬዎች የኛ ገበሬዎች የኛ ነው እንግዲህ ጤፍ የኛ ነው ብለው እንኳን ጥቅም እንዳያገኙ ማለት ነው ስለተደረገ ይሄ ወንድማችን እሱን እየተከራከረ ነው combating biopiracy ነው የሚለው Ethiopia entrepreneur revives ጤፍ farming for ancestral heritage የኢትዮጵያዊ ነው ኢትዮጵያን ገበሬዎች ጤፉ በተሸጠ ቁጥር ሌሎቹ መጀመሪያ ነገር አንደኛ ነገር ዝም ብሎ ማዳቀልና የራሳቸው ማድረግ አይፈቀድላቸው ሌሎች ነገሮች በቡናውም ላይ በሌላውም ምርት ላይ እንደማይደረግ እንደዚህ መደረግ አለበት ብሎ የሚከራከር ወንድማችን ነው መንግስት ይረዳዋል አይረዳውም እሱ ሌላ ሆኖ ማለት ነው ዮናስ አለሙ ይባላል and his battle against biopiracy ጤፍ was becoming more popular in UK supermarkets በእንግሊዝ ሀገር ጤፍ አሁን ፖፑላር ነው እንግዲህ ይሸጣል በየሱፐርማርኬቱ ታሽጉ በትንሽ ውድ ነውም ደግሞ but not a single kilogram of it was coming from Ethiopia ከኢትዮጵያ ግን የሚመጣ የለም 1 ኪሎግራም እንኳን it was actually grown in America South Africa Spain and Australia የኛ ነው ግን ኦሪጂናል ጤፍ አያችሁ የኢትዮጵያ እኛ በዚህ መጠቀም መቻል ነበረብን ይሄ ባዮፓይሬሲ ነው This phenomena is also known as biopiracy, an underexplored concept that lawyer Patrick Agejo, specialized in private law and biopiracy, describes as the exploitation and commercialization of biological resources without compensation. Compensation ኢትዮጵያ ገበሬዎች ሊሰጣቸው ይችላል to original owner of those plants. ስለዚህ ይህንን እንግዲህ እንቅስቃሴ ወንድማችን አድርጓል ሊመሰገን ያስፈልጋል ታዲያ ይሄንን ብለን ማለት ነው ይሄ ደግሞ በዚህ ዓመት የወጣ አርቲክል ነው አያችሁ አካይዳቸውን በምግባችን ላይ ነው የመጡት በቃ ምግባችንን እንዴት አድርገው ማለት ነው የኦርጋኒክ የሆነውን አጥፍተው ማለት ነው አጥፍተው የነሱን ዘረመል አስፋፍተው እኛ የኢትዮጵያ ገበሬዎች ኢትዮጵያኖች ነገ ዘር ከነሱ ልናመጣ ማለት ነው ፓተንት ነው እነሱ ነገ ዘር አልሸጥም ቢሉ ኦርጋኒኩን ማምጣት በማንችልበት ሁኔታ እንድንወድቅ ማለት ነው ምክንያቱም መሬታችን ሱሰኛ ሆኗል ለማዳበሪያውም የነሱ ነው ኦርጋኒክ የሆነ ማዳበሪያ ለፕላኔቱ ጥሩ አይደለም ተብሏል በቃ እንደዚህ አይነት ነገር ነው እየተሰራልብን ያለው ለዚህ ነው መንቃት ያለብን ምግባችንን ከተቆጣጠሩ ምንድነው የምንሆነው ነገር ህዝባችን ባለበት ድህነት ላይ ማለት ነው on top of that ታዲያ ይሄ በጃንዋሪ 26 2024 የወጣ አርቲክል በካሎራን አንድረስ የተጻፈው ደግሞ በጣም የሚገርም ነው እንግዲህ አሁን ወደ አምጥተውታል ማለት ነው እንግዲህ አፍሪካን ጤፍ in the spotlight as researchers modify corpus to fight hunger እንግዲህ ረሃብን ለማጥፋት ታፈር የሆነ ጤፍ አመረትንላችሁ ብለው አሜሪካኖቹ እንግዲህ አሜሪካኖቹ ምን ያውቃሉ ከዚህም ጋር ጭምር ነው ጤፍን እንግዲህ በዚህ አይነት መንገድ እንትን አድርገውታል ማለት ነው ታፈር ጤፍ አያችሁ ኦሪጂናሉ ጤፍ ወጥ እንትን ይያለ ባዘረመል ማለት ነው እንግዲህ ተመልከቱ this is where we are ማን ነው ግን ይሄንን የሚያደርገው
ስንል ማንም አይደለም ከቢል ጌትስ ውጭ The Bill and Melinda Gates Foundation and other groups are funding research into new teff varieties, while plans to develop new strains of tubers such as cassava. Cassava ላይ ሁሉ ነው የሚያደርጉት። ስለ ካሳቫ ባለፈው አሳይቻችኋለሁ። በቆሎንም ካሳቫ የሚበላውንም ሁሉንም ማለት ነው ምግቡን ለመቆጣጠር ያለምን ምግብ በቃ ዘረመል ያደርጉትና በላብራቶሪ ወስደው እነሱ ላብራቶሪ ማለት ነው ከዛ ፓተንት ይወስዳሉ። አሁን የኢትዮጵያ ጤፍ ከትንሽ ጊዜ በኋላ በዚህ ጉዳይ ላይ አክቹሊ ወንድማችን መምህራችን በመጠኑም ባለፈው ሄዶበታል መምህር ፋንታውን ዋቄ እኔ ይሄኛውን ደግሞ ኤክስቴንድ አድርጌዋለሁ። በቃ ጤፍን ልናጣ ነው እንችላለን ቅርብ ጊዜ ብሎ ተናግሮ ነበር። እውነት ነው። ከትንሽ ጊዜ በኋላ በተለይ ይሄ መንግስት ባለበት ሁኔታ ማለት ነው የሚሆነው ነገር ምንድነው? ጤፍን ኦርጋኒክ የሆነውን ያጠፉብንና ባይ ዘ ዌይ ባለፈው አሳይቻችኋለሁ። አይ ቲንክ አስቀምጡልኝ አይዲያ ሩም ላይ አይ ቲንክ ኢት ኢዝ ጄኔቫ ነው መስለኛል። ጄኔቫ ትልቅ ቮልት ሰርተው የሲድ የዓለም ኦርጋኒክ የሆነውን ዘር በሙሉ ማለት ነው የጤፍ የበቆሉ የምናምን የሁሉም የአበባው የአትክልቱ የሁሉም ዘር ማለት ነው ኦርጋኒክ የሆነውን ቮልት ሰርተው ማለት ትልቅ ማስቀመጫ ሰርተው ኦርጋኒኩን እነሱ ያስቀምጣሉ። አየህ አስቀምጠዋል። ከዛስ ሚሽናቸው ምንድነው? ኦርጋኒክ የሆነውን ተፈጥሯዊ የሆነውን በዘረመል ለመተካት። ለምን እንደሚያደርጉ ታውቃለህ? አንተን ዘረመል አብልተው ከገደሉ በኋላ በሽተኛ ካደረጉ በኋላ እነሱ ኦርጋኒኩን ይበላሉ ማለት ነው። ከዛ ይቆጣጠረዋል። እነሱ ጤናማ ይሆናሉ፣ አንተ በሽታ ትሆናለህ፣ ትሞታለህ። እሱም ብቻ ሳይሆን በምግብ እንመጣበታለን። በምግብን ተቆጣጠረ ማለት ነው። ልክ እንደ መሳሪያ ነው፣ እንደ ዌፐን ነው። ይሄ ፕሮጀክታቸው ነው። አያችሁ ፕሮጀክታቸው ነው። ማንበርከክ ጠበጠኔ ሃንገርን ጠኔን ግሎባላይዜሽን ያደርጋል። ግሎባላይዝ ያደርጉታል። ለዚህ ነው ስለዚህ ቢል ጌትስ እንግዲህ እንደምታዩት ኢንቨስት አድርጎ ገንዘቡን ማለት ነው ይህንን የሚያውቅ መሪ ቢኖር ኖሮ ማለት ነው እርሻ ውስጥ አስቁሞ እንደዚህ እንትን ባላለ ነበር። በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። በጣም እና ምንም መደረግ ይችላል? ምንም መደረግ አይችልም። እና ቢል ጌትስ ነው እንግዲህ ይሄንን እያደረገ ያለው። ስለዚህ አሁን ቅርብ ጊዜ በኋላ በኢትዮጵያ ምንም እንትን አይኖርም ማለት ነው። እንግዲህ ኦርጋኒክ የሆነ ምርቶች አይኖሩም ማለት ነው። በምግባችንም እያሳሰረን ነው ማለት ነው መንግስት። ተመልከቱ። በተመሳሳይ እነኝን የመሰሉ ወንድሞች አሳይቻችሁ ለኢትዮጵያ ስንጣቸውን እንትገትረው እንትን የሚሉ የሚታገሉ ድምጻቸው ግን ብዙ ሰው ጋር ያልደረሰ ወንድሞች ባሉን ሰዓት ማለት ነው ደግሞ ሆዳ አምላኩ የሆኑ ባለፈው በአዲስ አበባ በቃ ጾታ የሌለው ሬስቶራንት ከፈትኩ ብሎ እንትን ያለው እንደዚህ አይነት ደግሞ እንደ ማርቀስ ደግሞ ማን ነው? ማርቀስ ማን ነው? ሳሙኤልሰን ነው። ሳሙኤልሰን ምናምን ሲባል ወደ ጃፓን ነው። ሳሙኤልሰን ማርቀስ ማርቆስ ማርቆስ ነው ምንድነው እንግዲህ ማርቆስ ሳሙኤልሰን ሳሙኤል ማርቆስ ሳሙኤል ብለን እሱ እንግዲህ ደግሞ እንግዲህ በኒውዮርክ በተደረገው ባለፈው ጎል ኪፐርስ የተባሉት የለም የነ ቢል ጌትስ እዛ ላይ ቢል ጌትስ ፋውንዴሽን ያቅበታል እነማን መጥራት እንደሆነ ታርጌቱኝ ያለና። ስለዚህ በሱ አጀንዳ ኢትዮጵያውያኑ የሆኑ የነሱን አጀንዳ የሚያራምዱ ወጥተው ሲናገሩለት ኢትዮጵያውያኑ ይሸወዳሉ። ደግሞ በብዛትም ብዙ ሰው ተሸውዷል እና እሱ ወጥቶ ያው በምታዩት ሁኔታ አይ ጉድ ተመልከቱ እንደሚሆን። አያችሁ በስመ አብ ቢል ጌትስ በተናገረበት ስቴጅ ላይ ከሱ ተከትዬ መናገር የራሱ በስመ አብ ነርቨስ ሊሆን ይገባኛል። የዚህ ነው ያለው። አሁን ወደ አምልኮ ሄዷል። እንደዚህ ነው በቃ ይታያችሁ። ቢል ጌትስ እንግዲህ ማን እንደሆነ አሁን ያለ በጣም ብዙ ምሁሮች በሚናገሩበት ልታፍር ይገባል። እንኳን ቢል ጌትስ የተናገረበት ላይ ወጥተህ ስለተናገር በቃ I'm not going to be nervous now, I'm never be nervous again ምናምን እንደዚህ ነው በቃ እንደዚህ አይነት ሰዎች አሉና ለዚህ ነው ቢል ጌትስ ከሰስተነብል ዴቨሎፕመንት ከ17 ጎሎቹ አንዱ ይሄ በቃ የጾታን ጉዳይ በልጆች ማስተማር ነው። ስለዚህ አለ አይደለም በቃ ወንድ ነኝ ሂ ሺ ሚ ምናምን እየተባለ
መጥራት እንደፈለገ ዘይ ምናምን አይደለ አሁን እንግዲህ የሚባለው ጾታ አንተ አንቺ መባል አይቻልም እያሉ ነው ስለዚህ እንደዚህ አይነት አስተሳሰብ ውስጥ ያለ ሰው ስለሆነ ያው ለዛ ነው ኢትዮጵያ ማምጥቶ እንግዲህ በሱ በሬስቶራንት እንትኑ ስራው ደግሞ አዲስ አበባ አምጥቶ መስራቱ የነሱን ስለሚያራምድ ነው በጣም ያሳዝናል ታዲያ ምግብን እንደ ዌፐን አድርገን ስንነጋገር በጣም ይገርማል ኪሲንጀር እንግዲህ ሪፖርት ማብሮ ከዚሁ ጋር ነው የሚሄደው በ1974 ከዚህ በፊት ማሳይቻቸዋለሁ NSSM 200 ሪፖርት ወይም ዘ ኪሲንጀር ሪፖርት እየተባለ የሚታወቀው ቃል በቃል የተወሰደ ነው ከሪፖርቱ አሁን እንግዲህ ይፋ ተደርጓል እነ ማርቀስ አያነቡም ይህንን ቢያነቡም ወደ አምላካቸው የኢትዮጵያ ህዝብ ለምን ድብና አይልም ምንም ችግር የለበትም እሱ ከድሃ ቤተሰብ ነው የመጣሁት እናቴ ያንን ሁሉ ኪሎ ሜትር መንገድ ሄዳ በቱበርኩሎሲስ በቃ እንዳንሞትባት እኔና እህቴ ከዛ በኋላ አሰረፈችን ከዛ በኋላ በቃ ወደ ፈረንጅ ሀገር ወሰዱኝ በእርዳታ ድርጅት አደግኩ አሁን ከዛ ምግብ እርቦኝ ስለነበር ምግብ ከዛን ጊዜ ጀምሮ ስለ ምግብ ነው የማስበው ሰውነቴ ራሱ የከሳ እዚህ ላይ ያለው ንግግር በጣም የከሳ በመሆኑ ምክንያት ፈረንጅ ሀገር መጥቼ ነው ተመጣጣኝ ምግብ በልቼ የተጠገንኩት ከዛ በኋላ ሰው ሁሉ መጠገን እፈልጋለሁ ይላል እዚህ ላይ እኔ ላሰማችሁም ስላልፈለግኩ ነው ስለዚህ እኔን ተመሳሳይ የሆኑ በቃ እንደዚህ አንደር ማልኒትሪሽን እንዲሆኑ ኢትዮጵያኖች እንደዚህ ኢትዮጵያ ደግሞ የጠኒ ሀገር ብቻ ነች ስለዚህ ቢልጌትስ ደረሰላት ሰማፍስት አደረጉት ይሄ ነው ቢልጌት ደረሰላትና እልል ይገባል ነው በቃ አቤት ኢትዮጵያ በጣም ያሳዝናል ግን ታዲያ አሁን እስኪ እንደው ያነበበ ሰው ነው አይደል እንዴ ስለ ኩኪንግ ብቻ አይደለም የሚያነበው ስለ ኪሲንጀር NSSM 200 አላነበበም እንዴ ማርቀስ ያነበበው ምንድነው የሚለው ተመልከቱ ምን እንደሚል similarly concluded that the United States was threatened by population growth in the former colonial sector የአፍሪካ ህዝብ ቁጥሩ እየበዛ በሚሄዱ ምክንያት አሜሪካ ስጋት ገጠማት ለድገታችን ማነቆ ነው በማደግ ላይ ያሉ ሀገሮች ቁጥር ሲበዛ እንደ ኢትዮጵያ ማለት የኢትዮጵያ ህዝብ ቁጥር ሲጨምር አሜሪካን ያስፈራታል it paid special attention to 13 key countries ኢትዮጵያ ብቻ አይደለም 13 አገሮችን ጥናቱ ማለት ነው ተኮር አደረገ ከዛን ጊዜ ጀምሮ ከ1974 ጀምሮ በዚህ ፕላን ነው የሚንቀሳቀሱት 13 አገሮችን ቁጥራቸውን የነኝን ሰዎች እንዳይዋለዱ ማድረግ አለበት የነኛ ሀገሮች እንዳይዋለዱ መደረግ አለበት ያለውን ቁጥር እንዲቀነስ መደረግ አለበት ብሎ ሄንሪ ኪሲንጀር አሁን ሞቷል ቅርብ ጊዜ NSSM 200 ላይ ያለውን ነው ማነብላችሁ እነኛ ሀገሮች እነማን ናቸው ኢንዲያ ባንግላዴሽ ፓኪስታን ኢንዶኔዥያ ታይላንድ ፊሊፒንስ ተርኪ ናይጄሪያ ኢጂፕት ኢትዮጵያ ሜክሲኮ ብራዚል ኮሎምቢያ እነኚህ እንዲዋለዱ አይፈልግም እንዲባዙ አይፈልግም ምግብን አዘ ዌፐን ይላል ከዛ ደግሞ ወደታች ወረዱት እናንተ ሙሉ አንቡ ከዛስ እዛው አርቲክል ላይ ፉድ አዘ ዌፐን ምግብን እንደ ጦር መሳሪያ የሚጨርሱበትን ፕላን ነው ለዚህ ነው ዘረመሉን የምንቃወመው There were several measures that Kissinger advocated to deal with this alleged threat. የህዝቡ መጨመር በእነኛ ሀገሮች በጣም ትልቅ አደጋ ነው ብሎ ያለውን ኪሲንጀር መፍትሄው ምንድነው? most prominently birth control በቃ የጽንስ ማስወረድ በጣም ስፖንሰር ተደርጎ በእነኛ ሀገሮች እንዲቀጥል ጳውሎስ ሆስፒታል እንግዲህ ይሄን ነው የሚሰራው ለዚህ ነው ምቹ ክሊኒክ ብለው ዛሬ ህፃናቶች እንደፈለጉ በቃ ወጣቶች እንዲያስወርዱ በቃ ይሄን እየተገፋፋ ማለት ነው የሚደረገው ለዚህ ነው አቦርሽን ሴንተሮች በብዛት የበዙት ለዚህ ነው and related population reduction program he also warned that population growth rates are likely to increase appreciably before they begin to decline even such measure were adopted even ምግቡ ብቻ አይደለም አቦርሽንንም ጎን ለጎን ማለት ነው አሁን ከነኚህ ጋር ታዲያ አምጥቶ አሁን ይሄን ለኛ ሰው ብሎ እንትን ይናገራል ቢል ጌትስ የኢትዮጵያን ምግብ ዘረመን ለማድረግ ጤፍ ስቴብል ምግብ መሆኑን ስለሚያውቅ ማለት ነው ዋንኛው ምግባችን ስለሆነ ስለሚያውቅ እንዲህ በሚደረግበት ጊዜ እንደዋረ እንዴት ምን አይነት ሰዎች ናቸው እነኚህ ግን እነኚህን ኢትዮጵያኖች ለማለት ሁሉ በጣም ይሰቀኛል ለዚህ ነው አሁን በቃ ሰስቴኔብል ዴቨሎፕመንት ምናምን ትምህርት ቤት ለባዊ ትምህርት ቤት በቃ የቢል ጌትስ የዩናይትድ ኔሽን 17 ሰስቴኔብል ዴቨሎፕመንት ጎል ብሎ ልጆችን በዚህ ለመቅረጽ መንቀሳቀስ በጣም ነው የሚያሳፍረው ይሄንን እንግዲህ ያነበቡ ሰዎች ማለት ነው ታዲያ የኛዎቹ ባይናገሩ
በዚህ ጉዳይ ላይ ግን የሚናገሩ እስካሁን ድረስ ብዙ ሰዎች አሉ ከነኛ ውስጥ አንዱ ማለት ነው ማይክል ሾዶቭስኪ ነው ማይክል ሾዶቭስኪ መጽሐፍ ጽፏል ዘ ግሎባላይዜሽን ኦፍ ፖቨርቲ እኔ ፖቨርቲ የሚለውን ሃንገር አልኩት ያው ተመሳሳይ ግሎባላይዜሽን ፖቨርቲ አንብቡት እንደሆነም ዛሬ ቪዲዮን አሰማችኋል in this new and expanded edition of Chodovsky International bestseller እንዴት አድርገው እንደሚጨርሱ ማለት ነው እንዴት IMF ወርልድ ባንክ አገሮቹ እንዴት ጠኔ ውስጥ እንዲቀመጡ እንዴት በምግብ እንደሚገደሉ ከድህነት እንዳይወጡ የሚደረግበትን ማለት ነው ይነግረናል ራሱ ከዚህ ውስጥ አብሮ ማለት ነው ቾዶቭስኪ የሚናገረው እዚሁ መጽሐፍ ላይ ሞንሳንቶ ዘረመል የሚያደርገው ማለት ነው አሁን ሞንሳንቶ እንግዲህ ኢትዮጵያ ውስጥ የኢትዮጵያ ዘሮች ላይ እየሰራ ነው and the biotech conglomerates sowing the seeds of famine in Ethiopia በኢትዮጵያ ላይ የረሃብን ዘር እየዘሩ ነው ማን ያለው ማይክል ቾዶቭስኪ ሜሃሱስ 2014 የረሃብን ዘር በኢትዮጵያ ረሃብ እንዳይጠፋ የሚያደርጉት እነ ሞንሳንቶ እነ ባዮቴክ ኮላግሎሜሬትስ ከነሱ ጋር አብረው የሚሰሩት ናቸው አያችሁ እስኪ ይንገረን እስኪ ፕሮፌሰር ማይክል ሾዶቭስኪ እስኪ ይንገረን What is now happening is that governments have been indebted up to their ears. They're paying out compensation to companies which have been affected. In some cases, it's generous bailouts. In other cases, it's part of a social safety net coming to the rescue of workers and small-scale enterprises. And the next stage is the most serious. ምንድነው የሚለው IMF ወርልድ ባንክ እነኝ ማለት ነው መጀመሪያ በብድርን ያበደሩ እንዳትወጣ ያደርጉና እንግዲህ the globalization of poverty የጻፈው ማይክል ሾዶቭስኪ ነው የሚናገረው እንዳትወጣ አድርጉና ኢትዮጵያ ነው ያውት እንግዲህ አሁን የገባንበትን ነገሩ ይሁ መከራችንን እነ ቢል ጌትስ መጥቶ ጤዛ ምርቱ እንግዲህ እርሻው ማከል ሲቆሙ ይሁ ባይነሊናችሁ ከዛ ሾዶቭስኪ የሚናገረውን ስሙ ከዛ ይሄ ሁሉ ብድር የማይወጡበት ደረጃ ካደረሷቸው ባለ ሀገሮችን ይላል ከዛ በኋላ ምንድነው debt crisis in world history how will the governments around the world continue to govern finance social programs and so on it will ultimately be through a gigantic global debt operation ስለዚህ በምንድነው በእዳ አገሮች እንዲያዙ ይደረጋሉ ከዛ በኋላ ያንን እዳ እንዳይከፍሉ ስትራክቸራል አድጀስትመንት ፖሊሲ ያመጡላቸውና ይሄንን በዚህ መንገድ ነው እንከፍለ የምንፈልገው ይሄን ካደረክ ይሄንን አንሰጥም ይሄንን በሚል አይነት ያስሯቸውና ከዛ በኋላ implemented both in the so-called developed countries Italy France United States Canada and in the developing countries where will be more the international financial institutions, the World Bank, the IMF, the regional development banks. And the next stage is ultimately the confiscation of the state. The confiscation of the state. ከዛ በመጨረሻ ሀገሪቷን ይወስዷቸዋል መክፈላችንም ብለው ማለት ነው ለዚህ ነው ኔቸር ፎር ዴፕት ስዋፕ debt for nature swap መጣው ለዚህ ነው በዳም ያው ኤልሳልቫዶር ላይ እንዳደረጉት ያደርጉላቸዋል ሌላ መረጃ ያው ሌላ ኤቪደንስ ማይክል ቾዶቭስኪ ያው ራሱ ይናገራል መንቃቱን እግዚአብሔር ይስጠን the state will be privatized the state እንግዲህ ሀገር ነው መንግስት ነው be privatized እና IMF እና ወርልድ ባንክ እና ቢል ጌትስ ፋውንዴሽን ያዙበታል በቃ አለቀ አሁን ካልነቃን መቼ ነው እኮ በዝምናቆም ሙሩ ምን የሆነ ነው ዝም ያለው ኢትዮጵያ ውስጥ ያለው እንዴ በጣም እኮ የሚገርም ነው እንዴት ነው የማይናገረው all the programs will be under the helm of the creditors በቃ ከዛ መንግስታቱ
ያገሪቱ ሪሶርሱ ሀብቱ ጤፉ ሁሉ ነገር ማለት ነው ባበዳሪዎቹ እጅ ወድቃል creditors እጅ ወድቃል the hand of creditors ተመልከቱ privatization of anything that can be privatized cities land public buildings ለዚህ ነው አሁን cities land ሁሉ በእነሱ ይሸጣል አሁን የኮሪዶር ልማት ምናምን የኛ ይመሰለ ለነሱ እኮ ነው this is what is happening cities land እየተሸጠ ነው ይሸጣል cities land ይሸጣል ስሙት ካልሰሙት ትንሽ ለመልስላችሁና ስሙት ስላቋረጥኩት the privatization of anything that can be privatized cities land public buildings public building and in other words we are living a very important evolution because the state as we know it will no longer exist it will be run by private banking interests who will, and they're already doing that, appoint their governments or their... ስለዚህ ከዛ የራሳቸው መንግስት ያስቀምጣሉ እሺ የሚላቸው አሁን ይሄ የተቀመጠው ለዛ ነው የራሳቸው የሚሆነው መንግስት ያስቀምጣሉ ከዛ በኋላ በቃ እነሱ ከጀርባው ነው ይግጣሉ ይያለ ነው ስሙ politicians they're corrupt politicians and essentially they will take over the whole political landscape ከዛ they will take over the whole political በቃ በፓርላማው ላይ ሁሉ እነሱ ናቸው ድምጽ ሁሉ ነገር የሚያደርጉት እነሱ ናቸው አገሪቷ በቃ ኮሎናይዝ እንደተደረጉ ሀገሮች ነው ብትሆኑ ይያለ ነው ማይክል ሾደቭስኪ አሁን ወደዛ ይሄድና ይመስላችሁ ለዚህ ነው እኮ ህዝቡ ያለቅሳል ለሀገር ደግሞ የሆነ ሁሉ ጊዜ ለውጥ ማምጣት የሚችል የነበረው ሚድል ክላሱ ነው ሚድል ክላሱ ቦዱ ተይዟል በቃ ምንም የለውም ሌሎቻችን ደግሞ ማይረባው ነገር ላይ በቃ ተጠምደናል አገራችንን እንደምንጣፍ ከእግራችን ስር እያስወሰዱብን እነኚህ ሰዎች ምን እናደርግማ መጮ ነው ያለብን አሁን የምንዘፍንበት ጊዜ አይደለም አሁን የምንጮህበት ጊዜ ነው የፈለገ ነገር ይምጣብረ ሁሉም በየፊናው ይሄን ጉዳይ አንስቶ የሚናገርበት ጊዜ ነው that is happening in a number of countries so we have to implement a grassroots movement nationally and internationally በቃ ሱራሱ ነገረን ይሄንን ለማስቆም we have to start a grassroots movement ውስጥ ለውስጥ የሚሄድ ከህዝቡ የሚነሳ መንግስት መጠበቅ የለብም ከማን መጠበቅ የለብም ይሄንን የሚቃወም ኢንተርናሽናል እያንዳንዱ አገር ማለት ነው የዲያብሎስ ስርወ መንግስት በአገራችን ላይ ሳይደረግና እነኚህ የራሳቸውን በሁሉም ነገር ላይ እንደ ድር ሳይጥሉብን በፊት በቃ ይሄንን ነገር ግራስሩት ሙቭመንት እየተናበበ ሰው የሚያደርገው ማድረግ አለበት አለ እኔ ብቻ አይደለም ማይክል ሾደቭስኪም እየተናገረ ነው ስሙት to confront this diabolical project and to restore our national economies our national institutions and to deny the legitimacy of the debt project and to investigate the elements of corruption which have led to this diabolical adventure which is affecting humanity in its entirety. This is a war against humanity. This is a war against humanity. Implemented through complex economic instruments. በቃ ይሄን መደረግ አለበት ትንሽ ጊዜ ነው ያለን ይሄን እያንዳንዱ ቀን እያንዳንዱ ሳምንት እያንዳንዱ አመታት ካሉ ነው በጣም ወሳኝ ጊዜ ነው በቃ ለዚህ ነው እኮ ነጮቹ አሁን እኮ ለዚህ ነው ሪፎርም ሞባይል ፎን ሪፎርም ታክስ ሪፎርም ኤሌክትሪክ ሪፎርም ነዳጅ ሪፎርም ምናምን ሪፎርም እኮ የሚባለው እኮ ነው ለነጮቹ ያሳለፈ በእነሱ በስትራክቸራል አድጀስትመንት በተፈራረሙት መሰረት ማለት ነው በቃ በእጃቸው ያስገባላቸው ነው ሪፎርም ነገ ከእንቅልፋችን ስንነሳ ባንኪንጉ በሙሉ በውጭ ነው የሚተዳደረው በቃ ሁሉ ነገር የሚቆጣጠሩት መመሪያ ፖሊሲ የሚያወጡልን እንደሱ ናቸው ስለዚህ በቃ የተሰጠውን ፖሊሲ ዝም ብሎ በህዝብ ላይ ፖሊሲ ፎርስ የሚያደርግ ይሆናል ማለት ነው መንግስት በቃ ድርሻው የነሱን ፖሊሲ በህዝቡ ላይ የሚያስተገብር ቢሚሊዮን የሚቀጣ ይሆናል ማለት ነው ለሱ ደግሞ ለማድረግ ደግሞ ይሄው ካሜራ ሰጥተውታል መደብደቢያ ዱላ ሰልፍ መበተኛ ምናምን ይሰጣል ከዛ በኋላ በቃ ነቢል ጌትስ ከኋላ እየሳቁ ማለት ነው የቅድሙን አይነት ወዳም ምናምን ስቴጅ ላይ ያወጡ እንደዛ ያደረጉ ከዛ በኋላ በቃ እንትን ይላል ማለት ነው this is what we want እንደዚህ አይነት ኢትዮጵያ ነው እኛ እንዲኖረን የሚፈልገው
ታዲያ እንደው ባጭሩ እንደው ገረፍ አድርጌ ለሚል በጣም ባለማች አሁን እየመጣ ያለ ነገር ስላለ ነው። እንግዲህ ታስታውሳላችሁ ዩሮፒያን ዩኒየን ከዚህ በፊት ጠኔ እያመጡ ነው። ስለዚህ ከብቶች ለፕላኔት ለክላይሜት ቼንጅ የጋማ ምንድነው እንግዲህ በሬ ላም ምናምን በዶሮ ምናምን ለክላይሜት ጥሩ አይደሉም እያሉ ነው። በዚህ ምክንያት በአየርላንድ ታስታውሳላችሁ አሳይቻችኋለሁ። አየርላንድ ዲፓርትመንት ኦፍ አግሪካልቸር ሃዝ ፕሮፖዝድ ቱ ኪል 200,000 ከብቶችን ገድሏል። ያው የዛኔ ፕሪንስ ቻርልስ እንዳስደረገ። ይሄ ደግሞ እንግዲህ የኢሮፒያን ፓርላመንት በግፊት ነው። ይሄ አሁን ግሎባል ዓለም አቀፍ እንዲሆን እየተደረገ ነው። እንግዲህ ኢትዮጵያ ደግሞ ያላት ደግሞ አንደኛ ከሀብቶቹ አንዷ ከብቶች ናቸው። ስለዚህ ቢል ጌትስ ደግሞ አይስማማውም። ነገ ትንሽ ጊዜ ተመልከቱ። ኢትዮጵያም አሁን እንግዲህ ስትራክቸራል አድጀስትመንቱ ላይ ይሄንን የጋማ ከብት እንትንንም የበሬዎቹንም ጥማድ በሬዎቹንም ምናምን ዶሮ እርባታን ምናምን የሚደግፍ ፕሮጀክቶች የነበሩትን ማለት ነው ወደ ኋላ በማድረግ ማለት ነው የላቦራቶሪ ስጋ ወደ መብላት ምናምን የሚኬድበትን ቅቤም ራሱ እነ ቢል ጌትስ የሰሩ አይደለ በላቦራቶሪ እሱን እንትን ወደ ማለት እና እነኚህ እኮ ተመጣ ከዛኛው የምታገኘውን እኛ በላቦራቶሪ ንጥረ ነገሩን እኮ ያለው እኮ ነው የምናደርግልህ እያሉ ማለት ነው ወደ ማድረግ ይሄዳሉ። ይህን እንግዲህ ዓለም አቀፍ ነው። የእኛ መንግስት ደግሞ ይህንን ለማድረግ ምንም ችግር የለበትም። ግን በውጭው እየሄደበት አሁን በአሜሪካ በእንግሊዝ እየተደረገ ያለው ቅርብ ጊዜ ገበሬዎች በነቂስ ወጥተው ብዙ ምሁሮች እየተቃወሙ ያለው ነገር ነው። ወደ እኛ ሀገር ግን ችግር የለባቸውም። ይኸውን ካለፈው በቀጠለ በ24 ሰፕቴምበር እንግዲህ ከአሁን ወርም አልሞላውም ገና ማንዳቶሪ በርድ ሬጅስትሬሽን ዶሮ አንድም ዶሮ ብትኖር ማስመዝገብ አለብህ ብለው እንቅስቃሴ ማድረጋቸውን ባለፈው አሳይቻለሁ። በእንግሊዝ ሀገር ይሄም ወደ አሜሪካም ሄዷል። ናይስ ይባላል። ናይስ ኢኒሼቲቭ ነው። ማስመዝገብ ብቻ ሳይሆን ቺፕ እንዲያደርጉ ዶሮቹ በፊት ከብቶቹ በሚሆኑበት ጊዜ ከብቶች በሬም ላም ምናምን የአቶ ገሌ ንብረት ነው ብራንዲንግ ይባላል። የአቶ ገሌ ንብረት ነው ለማለት በፊት ይተኩሷቸው ነበር ገላቸውን በሬዎቹን ምናምን ፈረሶቹን። ከዛ ደግሞ ጆሮ ላይ ብራንድ ማድረግ እንደ ሎቲ እንደዚህ በመብሳት ማለት ነው ያደርጉ ነበረ። አሁን ባይዘው ብዙ ብራንድ የሚደረግ በዚህ በፋሽኑ ብራንድ የሚደረግ አበሻ ሁሉ እያየው ነው። አፍንጫው ላይ ሁሉ ብራንድ የሚያደርግ ባይዘው አፍንጫ ላይ ብራንድ የሚያደርጉት በድሮ ጊዜ ፈረሶቹ ምናምን እንዳይሮጡባቸው ለማድረግ ነው። እና በፋሽኑ ሰበብ እና የእነንትና ባይዘው ፋሽን ነው ይገባቸዋል። እና አሁን የዚች ጆሮ ላይ እዚህ ጋር ማድረጉ ብቻ አልፎ አሁን አፍንጫም ራሱ ላይ እዚህ ጋር ብራንድ የሚደረግ ምላስ ላይ ብራንድ ማድረግ ጀምሯል። ኤኒዌይ ሳብጀክታችንን እንዳንስት እና ድሮ በሬዎቹ እንደዚህ ብራንድ ይደረግላቸው ነበር። የአቶ ገሌ በሬ ነው የአቶ ገሌ በሬ ለማለት። አሁን ግን ወደ ቺፕ ይደረግባቸው። ምክንያቱም ያኛው ልንከታተሉ አንችልም። አሁን ግን ቺፕ ከተቀበረላቸው እንስሳቶቹ በሙሉ ማለት ነው እንቅስቃሴያቸው ማየት እንችላለን። ምክንያቱም አሁን ብለው ምክንያት የሚሰጡት ያው እንግዲህ ወረርሽኝ ቢመጣ ወረርሽኝ ያለው እንስሳ እንግዲህ ምን በረት ውስጥ ካለ ምን ቺፕ ያስፈልገዋል? ጎበዝ በረት ውስጥ ያለው እንስሳ እዛው በረት ውስጥ እዛ ያለው አይጓዝ ወደ ሌላ ሀገር ከበረት ወጥቶ አይሄድ እና መከታተል እንፈልጋለን ብለዋል። ዶሮዋንም ሁሏም እንግዲህ ቺፕ እንዲገባላት የተናገረው ናይስ እንግዲህ ማለት ናሽናል አኒማል አይደንቲፊኬሽን ሲስተም ነው። ይሄ በአሜሪካ በእንግሊዝ በአውሮፓ እየገፉት ያለ ነው። አዲስ እንትን ነው ኤሌክትሮኒክ አይደንቲፊኬሽን ማንዴት። ቀስ ብለው እንግዲህ ወደ ሰው ከመሄዳቸው በፊት ነው መሰለኝ ሲገፉበት የነበረ ነው። አሁን ግን በጣም ገፍተው እየመጡበት በመሆኑ ምክንያት እየተናገሩ ነው። አኒማል አይዲ ሪፈርስ ቱ ኪፒንግ ሪኮርድስ ኦን ኢንዲቪጁዋል ፋርምስ አኒማል ኦር ግሩፕስ ብለዋል። እንግዲህ ይሄ እንግዲህ ምግቡን ከማጥፋት ጋር ስጋ ከዚህኛው አቶ ገሌ ይህን ስጋ አትሽጥ ተብለ የለም እናንተ ለምንድን ነው ስጋ የሸጥከው የሚለውን ለመቆጣጠር ነው። አሁን ለዓለም ህዝብ ጤና ምናምን በማሰበር አይደለም። ምክንያቱም የዩናይትድ ኔሽን የተባበሩ መንግስታት እንደ ወርልድ ኢኮኖሚክ ፎረም ኦልሬዲ ከብቶች ለፕላኔት ጥሩ አይደለምና ግደሉ በሚሉበት ዝም ብሎ ምንም ባልታወቀ ምክንያት የዶሮ እርሻ ማርቢያ ቦታ ዝም ብሎ በሳት በየጊዜው በሚጋይበት እንቁላል ማምረቻ ቦታ እንደ በሳት ዝም ብሎ በሚጋይበት ዓላማው ምን እንደሆነ ከጀርባው ያው እንግዲህ ምንም ሮኬት ሳይንቲስት መሆን አያስፈልግም፣ ይገባናል። ታዲያ እንግዲህ ናሽናል አኒማል አይደንቲፊኬሽን ሲስተም ከሱ ብቻ ሳይሆን ለአንድ ዶሮ ማለት ነው አሁን ለምሳሌ ቺፕ ይደረግባት ቢባል ወላ አንድ በግ አስቡት በዶላር $1 እስከ $20
for each animal cost ያደርጋል የኢትዮጵያ ገበሬ እንዴት ነው $20 እንዴት ነው ለአንድ ቺፕ የሚከፍለው የማይሆን ነገር ነው አታምርት በቃ ቢሉት ይሻላል ከዛ ሚሊዮን ነው እና ይሄንን እንደው USDA እንግዲህ እነኝ እንኳን ሀብታሙ ሀገሮች ይችሉ ይሆናል ወደኛ ሀገር በመጣበት ጊዜ እንዴት እንደሆነ አይታወቅም ያው የሚቃወሙ ብዙ ገበሬዎች አሉ እና እሱን የሚቃወሙ እስኪ እሱን አይተን እንመለስ ደግሞ livestock tracking ID goes way back in history started with branding animals out on open ranges how do you know whose cow is whose that's where branding originally came from being able to sort keep track of cattle know when they got sold at market who gets paid for this cow very practical nitty-gritty issue as a farmer. So branding was replaced as time went on by these ear tags that cattle now wear. So if you've ever seen a cattle in a field, see it got this big ear tag with a number and whatnot. That was like the updated version of branding, ear tagging cattle. And back in the 1990s, the government, USDA, FISIS, some of these agencies, along with the rise of the big beef industry, which is very different than the actual farmers. They wanted an even newer version of cattle tagging. They wanted electronic animal tagging that would allow them to know the exact number and location of all livestock animals all the time. Wow. Like so many government programs, it's sold under the idea of safety. ተውላችኋለሁ ቪዲዮውን የኛ ምን ነጋገርበት ነገር ነው የሚያነሳው በጣም ይገርማል ታዲያ ከዚህ ጋራ በዚህኛው አርቲክል እንጨርሳለን በጣም የሚገርማችሁ ነገር ከዚህ ጋራ አብሮ እንግዲህ በሽታውን ስለበረድ ፍሉ ምናምን ያወራው አይደል ያሉት አሁን ወደ ሰደን እንሰሶቹ የሚከተቡት ነገር ደግሞ የሚሰራ የሚያመርተው ቫክሲኔሽኑን የሚያመርተው ካምፓኒ አሁን ወደ ከሳይንቲስቶቹ ከኖርማል ላብራቶሪ ሰዎች ከኖርማል ዶክተሮቹ ከኖርማል ቬትሮኖቹ ወደ ሄዷል በሚገርም አሁን ሰሞኑን ነው ወደ ባርዳ የሚባል ወደ ሚሊተሪ ባዮሜዲካል አድቫንስመንት ሴንተር እሱ ገዝቷል ተቀብሏቸዋል ከጃቸው ማለት ነው ስለዚህ አሁን እነኚህ ዶሮዎች ከብቶች ምናምን ከትንሽ ጊዜ በኋላ እንግዲህ አሁን የሆነ በሽታ ወረርሽ መጣ በሚባልበት ጊዜ ዶክተሮቹ የሚሊተሪ ዶክተሮች ናቸው ባዮቴሮሪዝምን ሰው የሚጨርስ መሳሪያ የሚገድሉ ማለት ነው እሱን የሚያመርቱ ዶክተሮች እነሱ ሳይንቲስቶች ሆናሉ ተመልከቱ ባዮሜዲካል አድቫንስመንት ሪሰርች ኤንድ ዴቨሎፕመንት አውቶሪቲ ባርዳ is a US Department of Health and Human Services principally against bioterrorism including chemical biological radiological እና አሁን ታዲያ ምን ሊያደርግ ነው አሁን እንግዲህ የነኝ መድኃኒቶች የሚሰራው ዶክተር ማኩለገ ይነግረናል ስሙት በጣም የሚገርም ነውና አብሮ ከዚህ ጋር እንደው ላሳያችሁ ብዬ ነው I don't want you to be off track. I predict it's going to create a lot of constraints in the food supply. They're going to end up culling animals unnecessarily. እንግዲህ culling ማለት መግደል ማለት ነው ቀስ ብለው አሁን ይሄንን ያመጡበት አሁን እንግዲህ ባዮሎጂካል እንትን በሚመጣበት ጊዜ ብዙ ደግሞ ዩቲዩብ ደግሞ እንዳይናደድ አሁን እንሰሶቹንም የሆነ ወረርሽኝ መጥቷል ምናምን ብለው አሁን ከተባቱን እንሰሶቹን የሚሰጣቸው ይሄኛው የሚሊተሪ ካምፓኒ በሚሆንበት ጊዜ እነሱ ባዮቴሮሪዝም አንደኛ እነሱ የሰሩትን ዶሮና በግ ራሱ መብላት እንዴት ይሆናል ምን እንደሚጨምሩበት እኛ ምን እናውቃለን ከዛ በኋላስ አሁን እንግዲህ ዶክተሩ የሚናገረው ሊገድሏቸው ነው የሚለው ሊገድሏቸው ነው ከሊንግ ማለት በብዙ ቁጥር መግደል ማለት ነው እንስሳቶቹን ሊገድሉ ነው ጠኔ ሊያመጡበት ነው ባለ መዝብ ላይ ያለ ነው ስሙት አሁን አላቋርጠውም ከዚህ በኋላ ስሙት እናንተ ያው ስሙት It's going to create a lot of constraints in the food supply they're going to end up culling animals unnecessarily destroying chickens and cattle they can just let them get through it get natural immunity but they don't want to do that I predict they're going to mass vaccinate the animals which the US has refrained on because it makes it worse and then even worse than that mass vaccinating humans because there's a CSL vaccine developed with BARDA. Why is our military developing bird flu vaccines? But in fact, they have one, an antigen-based vaccine already pre-purchased and ready to go for Americans. And right behind it is self-replicating messenger RNA bird flu vaccines for humans. We're talking messenger RNA, Pete, on steroids. Pardon, Americano. Agree? Already, when the vaccines ራሳቸው outright አድርገው ወስደው ፓተንት አድርገው ይዟል ባርዳ ማለት ሊመጣ የሚያስቡት ነገር አለ ማለት ነው ከባድ ነው ወገኖች በዚሁ
የመጀመሪያውን መርሃ ግብራችንን ፈጸምን እየተከታተላችሁ ያላችሁ ኢትዮጵያን በሁለቱ የዩቲዩብ ገጾቻችን ነው እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ እየወደዳችሁት ፕሮግራሙን ካለ ላይክ አድርጉልን እያደረጋችሁ ነው እናመሰግናለን አይዲያ ሩሙን እንግዲህ ጥያቄያችሁን አስተያየታችሁን እያየው ነው በዚሁ እንቀጥላለን ማለት ነው በጣም ደስ የሚል ቆይታ እያደረግን ነው እግዚአብሔር ይመስገን እስኪ እንግዲህ እንዋጅ ዓለማችንን በጣም የሚገርም ነው ያለንበት ሁኔታ ይሄኛው ሁለተኛው መርሃ ግብራችን በጣም የሚገርም ነው ከአሜሪካ የምትመለከቱኝ ይሄን በጥሞና ልታዩ ይገባል ምክንያቱም በተለይ ኢን ፓርቲኩላር እናንተን ይመለከታል ይሄኛው አሜሪካኖቹ ምን ቢያውቁ ነው ይላል ይሄኛው ተመልከቱ እንግዲህ ይሄ እንግዲህ ሰሞኑን የወጣ the guardian article የሚያስደነግጥ ቅጽ ይዞ ወጥቷል Trump has repeatedly threatening to deploy the military inside major cities run by Democrats. እንግዲህ ዲሞክራቶች እንደምታውቁት የነ ካማላ ሃሪስ የነ ጆ ባይደን ግሩፕ ዲሞክራት ነው የሚባለው ስለዚህ ምርጫ ላይ ከተቀመጥኩ እነኚህ ሰዎች ያሉበትን ሲቲዎች ላይ ሚሊተሪ ለቃሉ ብሏል ትራምፕ ይለናል ዘ ጋርዲያን አዎ ሲልም ነበር እንግዲህ አያችሁ ለዚህ ነው እንግዲህ ሁለቱን ሳይድ ያጋጩ ነው የጨለማ ማህበረሰብ ከጀርባ ያሉት ከዲሞክራቱም ከሪፐብሊካንም ያለው ከጀርባ ያለው ሌላ አጀንዳ ያለው ነው ሁለቱን ፓርቲዎች ያጋጫጩ እነሱ የሚፈልጉትን አጀንዳ ወደፊት ያደርጋሉ which is new world order የዳቢሎስን ስርወ መንግስት ወደፊት ማድረግ ነው የዛዮኒስቶቹ አጀንዳ ደግሞ ያ ነው የዛዮኒስቶቹ እስራኤሎቹ ዛዮኒስቶች አጀንዳ ይሄ ነው ሁለቱን ያጋጩ የባንኮቹም አጀንዳ ይሄ ነው ወደፊት የሚያደርጉት እና በጣም ይገርማል እና በዚህ ጉዳይ ላይ ነው እንግዲህ የምናየው ይሄ በጣም አሳሳቢ ነገር ነው ምክንያቱም ዶናልድ ትራምፕ ከተመለሰ ወደ ስልጣኑ the White House after the former president has repeated threats that he would use presidential powers to seize controls of major urban centers. Trump has proposed deployment the military inside አሁን እንግዲህ በህዝቡ ላይ ነው በህዝብ ላይ ሚሊተሪ ለቃለው የዲሞክራት የተባለውን ስቴት እንትን አደርጋለሁ እቆጣጠራለሁ በህዝቡ ላይ ሚሊተሪ ልክ ከዚህ በፊት እንግዲህ ናሽናል ጋርድ በየትሬን ስቴሽኑ እንዳስቀመጡት ማለት ነው የባይደን ያደርግ የነበረውን እሱ ደግሞ በደንብ ሊቀጥልበት ማለት ነው እዚህ ጋር የሚጎዳው ግን ህዝቡ ነው እንተናማ እነ ካሜላ ወይም እነ ባይደን ካልተመረጡ ይለቃሉ ግን ጨዋታው እሱ አይደለም ይሄንን ደግሞ አጀንዳ 47 ብሎታል እና he wants to bring it on ወደፊት ታዲያ እዚሁ ጋዜጣ ላይ አርቲክሉን ሊንኩን አስቀምጥላችኋለሁ በጣም የሚገርም ነው if Trump wins the election this is what is at stake ይሄ ነው happen የሚያደርገው ብለዋል senior officials nationwide are preparing to defend their communities from their threats from his threats ማለት ምንድነው አሁን ውስጥ ለውስጥ ማለት ነው ሲቪል ዋር እየተቀሰቀሰ ነው አሁን ትራምፕ ከተመረጠ አደጋ ያመጣብናል የሚሉ ዲሞክራቶች ማለት ነው ትራምፕን የማይደግፉ መሳሪያ ይዘው እንዲነሳሱ ቅስቀሳ እየተደረገ ነው ማለት ነው አሜሪካ አደገኛ ታይም ላይ ነው ያለችው ይህንን የሚፈልግ ደግሞ የጨለማ ማህበረሰብ ከዚህ ከሚታየው ፒክቸር ጀርባ አለ ይህንን ነው የምናየው ዛሬ በጣም የሚገርም እንቅስቃሴ በአሜሪካ እየተደረገ ነው ትራምፕ አጀንዳ 47 እስኪ ራሱ ይንገረን ትራምፕ አጀንዳ 47 ይንገረን ራሱ ኦኬ ትራምፕ Joe Biden and the defund the police Democrats have turned our once great cities into cesspools of bloodshed and crime. There's never been anything like it. Here's my plan to restore law and order in our cities and throughout our country, frankly. First, because police forces have been gutted by Democrats' war on police, I will sign a record investment in hiring, retention, and training for police officers nationwide, so important. This bill will also increase vital liability protections for officers because the Democrats want to take those protections away from our police because we want them to do their jobs and we want them. ስለዚህ እንግዲህ በጣም አሁን ወደ ፖሊስ ስቴት አገሪቱ እየሄደች ነው ማለት ነው
ረዘም ያለ ቪዲዮ ነው አስቀምጥላችኋል ወደ ፖሊስ እንዴት ይፈልጋል ፖሊስ የፈለገውን እንዲያደርግ ማለት ነው አውቶሪቲ ሰጥቷል ምክንያቱም ስሩ የተባለ ዲሞክራቶች እየወሰዱባቸው ነበር ያላቸውን ፈሪ ያደርጓቸዋል ፖሊሶችን አሜሪካ ፖሊስ ፈሪ ሲሆን እስካሱ ቀጥቀጣው ጫዳው ምናምን የተባለውን የሚያደርግ ይሆናል ከዚህ በላይ እንግዲህ ከቀጥቀጡና እንትን ካሉ ደግሞ አስቡት አሁን ይሄን ነገር ግን የሚፈልግ የጨለማ ማህበረሰብ አለ የተባለውን አድርግ ተወጋ የኛውን ክትባት አልወጋም ቀጥቀጣው እንደዚህ ምናምን የሚል አጀንዳ በእንትን እየተሰራ ነው ማለት ነው ከጀርባ ታዲያ እንግዲህ እንደ ላሪ ከርስነር አይነት ሰዎች በጣም እንግዲህ በዚህ የፊላደልፊያው አተርኒ ማለት ነው ሲናገር እንደ በጣም አሳሳቢ ነገሮች እየመጡ እንደሆነ በአሜሪካ እየተናገረ ነው Trump clashed several times during his presidency said he was taking the former president at his word it is incredibly serious for big cities that lean strong democratic party በጣም ለሚደግፉት በጣም ከባድ ጊዜ እየመጣ ነው ይሄ ህዝብ በህዝብ ላይ መጨራረስ ማለት ነው እንግዲህ Philadelphia does and when a potential president who identifies with dictator all over the world talks about confirming on federal authorities powers that they do not have ከባድ ነው ከዚህ ጋር አብሮ በጣም የሚገርም ነገር ነው የፖለቲኮም አውጥቷል አመሳሳይ አርቲክል which is really አሳሳቢ ነገር ነው almost የ9/11ን ጉዳይ አብረው ያነሱታል ማለት እንግዲህ ወርልድ ትሬድ ሴንተሮች ወደቁበትን ፔንታገን ላይ ጥቃት ደረሰ ያሉትንም ከሱ ጋር ያያይዙና አሜሪካ አሁን በጣም ሲሪየስ ሲቹዌሽን ላይ ነው ምክንያቱም ኢቭን ራሱ ትራምፕ ላይ 3 ጊዜ አካባቢ የግድያ ሙከራ ተደርጓል አንዳንዶቹ ሁለቱም ሊሆን ይፋ የተደረጉት እና ይሄንን አይተን ስለዚህ አንድ ሽጉጥ ቢተኮስ የአሜሪካ ታሪክ ለአንዴና ለመጨረሻ ይቀየራልና አሁን ዝግጅት ማድረግ አለብን የዝግጅት ደግሞ ምንድነው ኮንቲኒቲ ኦፍ ገቨርንመንት የሚያካትት ነው ብሏል ኮንቲኒቲ ኦፍ ገቨርንመንት ደጋግሜ ብዙ ጊዜ ተናግራለሁ ይሄ ይመጣል ትንሽ ጊዜ ስላችሁ ነበር ኤሶፕ ኢትዮጵያን ለረጅም ጊዜ የምትከታተሉ የነበራችሁ አሁን ይሄው ያመጡት ነው ዋይት ሃውስ ላይ ኮግ ብለው ራሱ ለጥፈዋል ኮንቲኒቲ ኦፍ ገቨርንመንት ማለት ነው በኮንቲኒቲ ኦፍ ገቨርንመንት ጊዜ ማለት የአሜሪካ መንግስት ትልቅ ችግር ደርሶበት ላይክ ነው ኒውክሊየር ዌፐን ተተኩሶበት ከሌላ ሀገር የሆነ ነገር በሚደርስበት ጊዜ በጣም አሉ የተባሉ ክሪም የተባሉ ላይ ያሉ የአሜሪካ ሴናተሮች መንግስታት የጦር ጀነራሎች ምናምን በቅጽበት ማለት ነው ተወስደው ወደ ድብቅ ወደሆነ አንደርግራውንድ ወደሆነ ባንከር ተቀምጠው ያ ጊዜ ችግሩ ሰብስታይዝ ካደረገ በኋላ ከተረጋጋ በኋላ እንደገና አሜሪካ የምትነሳሳበትን ስርዓት ለማድረግ በጣም የሚወሰድ እርምጃ ነው ኮንቲኒቲ ኦፍ ገቨርንመንት ይሄንን መነጋገር አለብን ብለው ኦልሞስት ከዚህ በፊት ፕራክቲስ ያደርጉት ነበር አሁን ይሄንን በህግ ወደፊት ፎርወርድ እያመጡ ነው ምንድነው የሚጠብቁት እና ከዚህ በፊት እንግዲህ ክሎዝ ሸዋብም ጨምሮ ተነጋግሯል የዓለማችን ኢሚዲየት ትሬት የሳይበር አታክ አንደኛው ነው እንደገና ደግሞ ጀርም ወርፌርም ብለዋል ማታም ነገሮች ተናግረው ኒውክሌር እንትን አታክም ብሎ ተናግረዋል ጠላቶቻችን ኢራን ራሽያ ቻይና ምናምን ተናግረዋል አሁን ደግሞ በጣም ያሳሰባቸው ነገር የሚያውቁት ነገር እንዳለ አይናገሩም የአገር በቀሉም ራሱ ህብረተሰብ ራሱ ባንክሮ የምናየው ነው ብሏል ትራምፕም ደግሞ እየተናገረ ነው እንግዲህ ከዚህ ጎን ለጎን አብረን ማየትና ማስተዋል ያለብን ነገር ምንድነው ከቅርብ ጊዜ ወደዚህ ሁላችሁም እንደያያችሁት የአሜሪካ እንትኖች ቦርደሮች ብርግድ ተደርገው ማን እንደከፈታቸው በማይታወቅ ሁኔታ ተበወለል ተደርጎ ተከፍቶ ያ ሁሉ ስደተኛ ከሰሜን ከምዕራብ ከደቡብ ከምስራቅ እንዲገባ ተደርጓል ወደ አሜሪካ እንዳየነው በኤሶፕ ኢትዮጵያ ከዚህ በፊት በትሬን እየተጫነ ያ ሁሉ በአሜሪካ ታሪክ ተሰምቶ በማይታወቅ ሁኔታ ማለት ነው አንዳንድ ጊዜ እንደውም ወታደሮቹ የቦርደር ኮንትሮለሮቹ ራሱ በዚህ ጋር ለፉ ይያሉ ያስገቧቸው የተደረገበት ምክንያት ምን ለማምጣት ነው በአሜሪካ የሚጠበቅ ነገር አለ ወይ ብለው ያሳይተናል ብዙዎችም እየጠየቁ ነበር አላርሚንግ I think እንግዲህ እነሱ I think those are the people who are going to be blamed የጨለማ ማህበረሰብ ከነኚህ ከትራምፕም ከካማላ ሃሪስ ወይም ከባይደን ጀርባ ያለው የጨለማ ማህበረሰብ የሚፈልገውን አጀንዳ ለማድረግ ጣቱን ለመጠቆሚያ ይጠቀማቸውን ስደተኞችን ብለን እኛም ጠይቀናል ብዙዎችም እየጠየቁ ነበር ግን አሁን ለማንኛውም እንግዲህ እርምጃው
አሁን የአሜሪካ መንግስት ጭንቅ ላይ ነኝ አደገኛ ታይም ላይ ነው ያለው ስለዚህ ኮንቲኒቲ ኦፍ ገቨርንመንት ወይም ኮግ እንግዲህ ወደ መምጣት አለበት ይሄ ማለት ምንድነው ፖሊስ ስቴት ነው እንግዲህ ፖሊስ ስቴት ሊያውጁም ሲፈልጉ ኮንቲኒቲ ኦፍ ገቨርንመንት ትን ፕሮቶኮልን ወደፊት ያመጡታል ፖሊስ ስቴት ሆነ ማለት ነው በሰላማዊ ጊዜ የሚወሰዱ ላይክ ቴሮሪስት አለ ምናምን ተብሎ ስለሆነ ሰዓት ላፊ ሊኖር ይችላል ፖሊስ የፈለገው ሊቀጠቅጥ ይችላል ሊያስር ይችላል ፍርድ ቤት ነሰሰሪ ሰዎች መቆም አይገባቸውም ምክንያቱም አገር አደጋ ላይ ነው በሚል መርህ ማለት ነው ስለዚህ አሁን ከዛ ጋራ በዛ ላይ ነው ቆይታ የምናደርገው በጣም የሚገርሙ ነገሮች በአሜሪካ አንፎልድ እያደረጉ ነው እና ፖለቲካ እንግዲህ በጋዜጣው በጣም በሰፊው እነ ፔንታገን እነ ሲአይኤ የአሜሪካ የባይደንም የትራምፕ መንግስት በተለይ የትራምፕ መንግስት በጣም ይፋ ያደረገ ያለው የመጣው ነገር 9/11 አላያችሁም እንደ የዛን ጊዜ አሜሪካ እንደ ጭንቅ ውስጥ እንደገባች ወይም ፔንታገን ላይ የደረሰው ጥቃት አሁን ደግሞ ትራምፕ ራሱ ፎርመር ፕሬዚዳንት ዶናልድ ትራምፕ ላይ እንደምታዩት የተደረገበት ጥቃት ራሱ በጣም ይሄ አንፕሬዚደንትድ ነው የአሜሪካን አካሄድ ለአንድና ለመጨረሻ አደጋ ላይ የሚከት ነውና ቢኮዝ በዚህ ምክንያት ኮንቲኒቲ ኦፍ ገቨርንመንት ሻዶ ገቨርንመንት ማለት ነው ወደፊት መምጣት አለበት ብለው መመሪያ አውጥተው የተንቀሳቀሱ ነው ይሄም እንትኑም ወጥቷል አሁን ከዚህ በፊትም ሲሰሩት የነበሩት እንግዲህ ክላሲፋይድ ሲክሬት ፋይሉ ነው ናሽናል ሴኩሪቲ ፕሬዚደንሻል ዳይሬክቲቭስ NSPD 51 እና NSPD HSPD 20 እነኚህ ናሽናል ኮንቲኒቲ ኦፍ ገቨርንመንት ዓላማው ምን እንደሆነ አሁን በነገርኳችሁ ነው ለማድረግ ነው ፋይሉ ወጥቷል ይፋ ሲደረግ ማለት ነው which is በጣም አሳሳቢ ነው ታዲያ እሱ ብቻ ሳይሆን እንደገና ደግሞ በፓወርፖይንትም አሁን ሰዎች አውጥተውታል የፓወርፖይንቱን ላሳያችሁና ከዛ እንመለሳለን ፎርወርድ ያደረኩት እንዳለ ኮግ ፕላን ኮንቲኒቲ ኦፍ ገቨርንመንት ፕላን ማለት ነው ተመልከቱ ይሄው እንደምታዩት ነው እንግዲህ ወደ 120 ፔጅ ነው ረጅም ነው 120 ፔጅ ነው ምን እንደሚደረግ ይሄው እንግዲህ ከበፊትም ጀምሮ የተስማሙበትን አምጥተው ምንድነው የሚደረገው ዋይት ሃውስ ማን ነው ይሄንን ኮል የሚያደርገው ፕሬዚዳንቱ ነው ይሄን ኮንቲኒቲ ኦፍ ገቨርንመንት እንትን የሚያደርገው እንግዲህ ጆርጅ ደብሊው ቡሽ በ2007 ፈርመውበት ነበር ከዛም በኋላ ሌሎችም ፕሬዚዳንቶች ፈርመውበት ነበር እንደምታዩት ነው ከ9/11 ተከትሎ እንግዲህ ኮንቲኒቲ ኦፍ ገቨርንመንት አስቀምጥላችኋለሁ ማንበብ ብታነቡት በጣም አሪፍ ነው ምን ያካትታል የሚለው ማለት ነው ከታማ አኳያ እዚህ ላይ ቆይታ እናደርግም ሌቭል አለው የሚገርማችሁ ሌቭል አለው ይሄ ሌቭል እንግዲህ ኮንቲኒቲ ኦፍ ገቨርንመንት ፕላን 1 ሌቭል ደረጃ 1 ደረጃ 2 ደረጃ 2 3 እያሉ አስቀምጠውታል ኮንቲኒቲ ኦፍ ገቨርንመንት 4 አንድ ሲሆን አይ ቲንክ በጣም ሲሪየስ ነው full deployment of አሁን እንግዲህ ትራምፕ እያወራ ያለው full deployment of designated leadership and continuity staff to perform the organization essential function from alternate facility either as a result ነው የቀዩን ነው ያነበብኩ ያሉት ከሩቅ ሆነው የአሜሪካን መንግስት በቃ ከባንከር ውስጥ ከመሬት ጥልቅ ውስጥ ሆነው የሚቆጣጠሩበትን ነው አሁን እንትን እያደረገ ያለው አደገኛ ታይም እየመጣ ነው እያሉ ነው እንግዲህ አሁን ቅርብ ጊዜ ያኔ ኮምፒውተር ክራሽ አደረገ ተብሎ በአሜሪካ የሆነውና በእንግሊዝም አሁን እንግዲህ ሳይበር አታክ ምናምን ያሉ የሚያወሩትን ነገር ከዚህ ጋር አይወድና የሆነ ነገር ሊያመጡ አስበዋል እነኚህ ሰዎች ምክንያቱም ምንድነው ሰዎች ሊሞቱ ይችላሉ እንግዲህ ዩኤፍኦም እያሉ የሚያወሩትን ነገር ጥቃት ሊደርስ ይችላል ከዛ በኋላ አሜሪካ ወደ እነሱ ወደሚፈልጓት ኒው ወርልድ ኦርደር አጀንዳ አባሯን አራክፋት እነሳለች ማለት ነው በሌሎች ቁጥጥር ስር የምትወድቅበት ሁኔታ በደንብ በቃ በግልጽ ህዝቧ ለዓለም ህዝብም አዲስ መመሪያ የምታመጣበትን ሁኔታ እየሄደች ነው ማለት ነው በጣም this is አሳሳቢው የሚሆነው ይሄ ነው በዚህ መሰረት ከበፊትም እንግዲህ ሳይት አር የሚባል ቦታ አላቸው እንደምታዩት ከዋይት ሃውስ እንዴት አመልጠው የሚሄዱበትን አንደርግራውንድ ባንከር ሁሉ ሰርተዋል በዚህ ላይ አንድ ቪዲዮ አለ ቪዲዮን ላሳያችሁ ሳይት አር ሸሽተው የሚቀመጡበት ማለት ነው እንግዲህ ቦታ ሳይታር መልከት
እንግዲህ ፔንታገን ነው እንግዲህ ዋይት ሃውስ ያለ ሰው ምናምን በአንድ ጊዜ በአውሮፕላን ምናምን ወይ በሄሊኮፕተር ላጥ ተደርገው ወደ ፔንታገን ይሄዳሉ ከፔንታገን በኋላ በዚህ መልክ የዛኔ እንደ ዲክ ቼኒ ምናምን እንደተነጠቁት ማለት ነው በዚህ መልክ እንግዲህ 40 ደቂቃ ነው ወደ ፔንሲልቬኒያ ሳይት አር ይወሰዳሉ ማለት ነው እንደምታዩት ነው ይሄ እንግዲህ በመመሪያው ላይ ነው እዚህ ይገባሉ ማለት ነው እንግዲህ ቦታው ይሄ ነው በጣም ነው የሚገርመውና የተቀረው እንግዲህ 6 ሚሊዮን የአሜሪካ ህዝብ ምንድነው የሚሆነው ማለት ነው እሱ የራሱ ጉዳይ ነው አሁን የሚመጣ ነገር አለ ብለዋል ይሄንን አሁን ይፋ ተደርጓል ዶክመንቱ ተብሏል ያለ ህዝብ እየተወያየበት ነው በጣም የሚገርም ነው ታዲያ በጣም የሚገርማችሁ ኦገስት 28 አሁን ቅርብ ጊዜ ማለት ነው እንግዲህ ከሁለት ወርም አልሞላው ፊማ ደግሞ በክላይሜት እንግዲህ በጎርፉ አሁን ባለፈው እንግዲህ ማን ነው ይሄንን ጎርፉን ቶርኔዶ ምኑን የሚያመጣው ምናምን ብለን ተነጋግረን ነበርና ፕሮግራም ሰርተናል በሱ ላይ ካላያችሁ ሄዳችሁ ማየት ትችላላችሁ ፊማ እንግዲህ በክላይሜት በሳይበርና በፓንደሚክ ትሬት በበሽታ ማለት ነው ያለ የአሜሪካን ህዝብ ትልቅ አደጋ ላይ ዓለምንም ትልቅ አደጋ ላይ የሚደርስ ነገር ይመጣል ብሎ ትሬኒንግ እያደረገ ነው እንግዲህ ይሄንን በሚመጣበትም ጊዜ ስቲል እንግዲህ ኮንቲኒቲ ኦፍ ገቨርንመንት ያስፈልጋል ይሄንን ፕራክቲስ እያደረጉ ነው the Federal Emergency Management Agency announced Tuesday it is establishing the National Disaster and Emergency Management University to help train emergency managers አሁን በዚህ ትሬኒንግ ላይ በቃ ብዙ ሰዎች ናቸው ዶክተሮች ምናምን ብቻ ሳይሆኑ የሃይማኖት ሰዎች እናያለን በኋላ ትሬን የተደረጉ ነው ውስጥ የሚመጣ ነገር አለ ብለው ማለት ነው ከነኚህ ሶስቱ አደጋዎች የሳይበር የክላይሜት እና የበሽታ የፓንደሚክ አደጋዎች ይመጣል ብሎ ከዛ ጋር አብሮ እንግዲህ የአሜሪካ ህዝብ በዚህ ላይ ቢያመጽ እኛ ምንድነው ባይሰማ ወይም ደግሞ በበሽታ ተይዞ ኳረንቲን ለማድረግ ቢያስፈልግ ብለው በዚህ በፊት የጻፉትን የነበረውን ደግሞ ወደፊት አምጥተውታል they call it internment and resettlement operation ብለው ይሄንን በ2010 ያጸደቁትን ነገር ወደፊት አምጥተውታል the internment ማለት እንግዲህ imprisonment ማለት ነው imprisonment of people ማለት ልክ በኮንሰንትሬሽን ካምፕ ማለት ነው እንግዲህ በሂትለር ጊዜ እንደነበረው ቅድምን ጊዜ ማይክል ቾዶቭስኪ ሲናገር እንደነበረው ኮንሰንትሬሽን ካምፕ እንደ ሂትለር ጊዜ እንደነበረው እያለ የሚናገረው ይሄንን ነው ሊያደርጉ ይሄንንም ወደፊት አምጥተዋል ምንድነው እነኚህ ሰዎች የሚያውቁት ስለዚህ እንግዲህ FM 33940 ይባላል ዶክመንቱ እኔ ብቻ አይደለሁም ያሳያችኋለሁ የሚናገሩ ሰዎች ኢንተርመንት ኦፕሬሽን ፌብሩዋሪ 10 የነበረውን አሁን ወደፊት አምጥተውታል ኢንተርመንት ኦፕሬሽን ፊልድ ማኑዋሉ ለወጥቷል ፊልድ ማኑዋል መመሪያው ማለት ነው መመሪያ ኢንተርመንት ሪሰትመንት ኦፕሬሽን ምናምን ማን መንቀሳቀስ አለበት ማን ነው ሰው ማህበረሰቡ መጠየቅ ያለበት ማን ያገባዋል ማን ነው በዛ ላይ የተሾመው ምናምን ብለው እንግዲህ እየተንቀሳቀሱ ነው ማለት ነው የት ቦታ እንዳለ እንግዲህ መቀመጫው እስር ቤት ማለት ህዝቡ የሚቀመጠው አልሰማ ያለ ማለት ነው እንግዲህ አሁን አዲስ ክትባት እንደም አልሰማ ያለ ቦታው አዘጋጅቷል ማለት ነው ያው ሲቪሊያንስ ሌድ ኤጀንሲስ PDF ፋይሉን አስቀምጥላችኋል በጣም የሚያሳስበው ይሄ ሁሉ እንግዲህ ምንድነው ከዚህ ጋር አብሮ በትራምፕ ጊዜ ካፒታል ቢልዲንግን የወረሩት እነኚህ ሁሉ ሰዎች ማለት ነው እያሉ ነው እነኚህ ሁሉ ሰዎች አያችሁ ማን እንዴት ያደረጉ እንደሆነ ትዝላችሁ እንደነበረ ግን ካፒታል ሂልን የትራምፕ ደጋፊዎች እንደዚህ ያደረጉ ምናምን አሜሪካ ዴንጀር ላይ ነች በሚሉ ጊዜ በዛን ጊዜ ያቀረብኩትን ቪዲዮ ካያችሁ የውሸታቸው ነው የተመልከታቸው ፖሊሶቹ ራሳቸው ሲያስገቧቸው ሰላም ሲባባሉ ከፖሊሶቹ ጋር ምናምን ይያርኩ ቪዲዮ ሳሳያችሁ ነበር አሁን እሷን እንደ ምክንያት አምጥተው እነኚህ ሁሉ ያኔ ካፒታል ቢልዲንግ ላይ ሲወጡ ምናምን የነበሩ ሰዎች እንደ ቴሮሪስቶች ናቸውና እነኚህ በሙሉ አሁን ኢንተርመንት ካምፕ እንደ ከሌላው ማህበረሰብ ጋራ የአሜሪካ መንግስት አልሰማ ካለ ጋራ ካምፕ መግባት አለባቸው ለምንድን ነው የሚገቡት ለሪኤጁኬሽን ካምፕ ተብሏል እና ሰርተዋል እንደዚህ ሪኤጁኬሽን ካምፕ ያው እንደምታዩት ነው ሪኤጁኬሽን ካምፕ ምንድነው ማስተማሪያ ዳግም ማስተማሪያ ጸማይ ማረሚያ ማለት ነው
አውራን ጉንፋን ወይም ሌላ የሚመጣውን ወረርሽኝ እቃወማለሁ አንተ በቃ ሪኤጁኬሽን ካምፕ ትገባለህ ተሰርቷል ማን የሰራው ፊማ ነው የሰራው ተመልከቱ ሪኤጁኬሽን ካምፕ በጣም የሚገርም ነው ካላያችሁ ይሁት going to really almost deprogram these people who have signed up for the cult of Trump. This document is called FM 3 through 39.40, Internment and Resettlement Operations, and it's a comprehensive manual issued by our very own Department of the Army. There are millions of ደጎል እየተናገረን ነው አሁን በሰማሁት ዜና ኩባ ላይ ብላክአውት ጀምረዋል አሁን እኮ በቃ እንዳለ ኢንፍራስትራክቸር ወደ ብላክአውት ሲስተም ክራሽ ወደ ማድረግ እዚህ ሀገር አሁን ሳይበር አታክ ተብሎ ቲኤፍኤል ምናምን አውቀው ነው የሚሰሩት ከአሜሪካኖቹ ጋር ወደዛ እንዲህ በሚገባበት ጊዜ ህዝቡ እምቢ ያለውን ኮንሰንትሬሽን ካምፕ ሊያስገቡት ነው ከዛ አልሰማ ያለውን አንተማ ሪኤጁኬሽን ያስፈልጋል ሊሉት ነው ይሄ ደግሞ በአለም ላይ ነው እየተባለ ነው እንግዲህ እኔ በእንግሊዝ ሀገር ያለውን አላየውም እንስማቸው እነኚህ ሰዎች ታንክ ዩ ደጉል These people who have signed up for the cult of Trump. This document is called FM 3 through 39.40, Internment and Resettlement Operations, and it's a comprehensive manual issued by our very own Department of the Army. But Department of the Army የፈለገውን እንግዲህ ሊያጉር ማለት ነው millions of Americans, almost all white, almost all እነኚህ ባይዘው እየደገፉ ነው የሚያወሩት የካፒታል ራዮት ላይ የወጡ ሰዎች ምናምን ኢንተርመንት ካምፕ መግባት አለባቸው መታጎር አለባቸው እያሉ ነው እነኛ ሰዎች እኮ ግን ልክ ጆርጅ ሶረስ ብላክ ላይቭ ማተርን ገንዘብ እየሰጠ እንዳስወጣው ማለት ነው እንደዛ ያወጡ ሰዎች ናቸው እንጂ ትራምፕ እንደገፈው ምናምን የሚባለው እሱ የማያውን ውሸት እንትን ዜና መሆኑን አይተናል አያቸው የጨለማ ማህበረሰብ ለዓለም ህዝብ ይሄንን እያሳየ ከጀርባ ላይ የሚያመጣውን ነገር ተመልከቱ somehow need to be deprogrammed. But here's they need to be deprogrammed. እንደዚህ ነበር እኮ ሂትለር የሚያደርግ የነበረው ዲፕሮግራም መደረግ አለባቸው ማይንድ ኮንትሮል መደረግ አለባቸው ይሄ ለሁሉም የዓለም ህዝብ ነው እንግዲህ የጨለማ ማህበረሰብ እየሰራ ያለው ማለት ነው It gets interesting. Buried within the dense military jargon and procedural detail is a framework that could, under certain circumstances, be applied domestically. Yes, you heard that right. This manual provides guidance that is adaptable to various operational environments, including potentially right here at home. Because they've been brainwashed, Joy. I really believe that they have been brainwashed by this misinformation campaign. So how do you de-radicalize these people? Once we educate them, we coach them on how to interact and empower the person to start thinking for themselves. I think a lot of people are going to have to be deprogrammed. We had a program addressing white supremacists, that we had programs, federal programs, that went towards funding organizations like these that de-radicalize people. And President Trump pulled the plug. What ultimately breaks that power structure in the South is enforcement, right? There has to be consequences. Over half our country needs to be reprogrammed. Not just 75 million people that voted for Trump, but the conservatives in this country. I have decided we really need camps for adults. And we need the kind of camps that you all run. I mean, really. And there's detention facility bids to build individual detention facilities in every state in the union. And then she goes on to say to me, well, Gigi, who do you think they're built for? And she says in this interview, they're for dissidents, American dissidents. የሚገርም ነው እንግዲህ አሁን ተመልከቱ የበፊተኛው በመጀመሪያው ሎክዳውን ጊዜ ብዙ ሰው አልሰማቸውም አሁን የሳይበር አታካሉ ፓንዴሚክ አሉ እንደገና ደግሞ ሳይበር አታካሉ ስለዚህ ማአት ነው እንትኑና በዚህ አሁን ክሪፕል ያደርጉትና ሶሳይቲውን ይሄንን ታዲያ ይሄንን ናሬቲቭ ይሄንን ትርክት የሚቃወመው ማለት ነው የሚቃወመው እሱን የሚቋጥሩበት ሎክዳውን የሚያደርጉበት ቦታ እያዘጋጁ ነው አምሹር እዚህም ሀገር ትንሽ ጊዜ በኋላ እናወጣዋለን እንደዛም ነው በአለም ላይም እንደዚህ ነው አሁን አካሄዱ የሚሄዱበትን አቅጣጫ ተመልከቱ በጣም የሚገርም ነው ይሄ ትራምፕ ስለተመረጠ ትራምፕ ያደነዋል ምናምን ውሸት ነው አሁን አንዳንድ ሰው ኤሎን መስክ በጣም አሪፍ ነው ብሎ ሊናገር የሚፈልጋል ሁሉም they are in it together
አውቆ ነው ጉድ ካፕ ባድ ካፕ እየተጫወቱ ነው በላያችን ላይ ጉድ መጥፎ ፖሊስ ጥሩ ፖሊስ እየተጫወቱ ነው ግን ዘር ሾፍሪንግ አክስ ቱ ዋን ዳይሬክሽን ወደ ጨለማው ወደ ኒው ወርልድ ኦርደር አጀንዳ ነው እየተገፋን ያለ ነው በዛም በዚህም አንድም ሰው እንዲያመልጥ እየተፈለገ አይደለም ያውላችሁ እንግዲህ ዲኦዲ ዳይሬክቲቭ 524001 ሰፕቴምበር 27 አሁን እንግዲህ ቅርብ ጊዜ ማለት ነው የወጣው ይሄኛው ደግሞ በጣም የሚገርም ነው እያንዳንዱ አሜሪካዊ ካስፈለገ የመግደል ስልጣን ለዲኦዲው ሰጥቶታል ተመልከቱ በጣም ነው የሚገርመው ዶክመንቱን ሁሉ አስቀምጥላችኋለሁ አንብቡት የአዲስ የወጣ እንትን ነው ዶክመንት ነው ኢፌክቲቭ ከሰፕቴምበር 27 ጀምሮ ነው 2024 አሜሪካ መንግስት ያወጣው ከአሜሪካ የምትመለከቱ ስለዚህ ሰምታችኋል ካልሰማችሁ you need to read this one የአሜሪካ መንግስት እንግዲህ አሜሪካ የሆነ ትልቅ በጣም ትሬት ውስጥ ስትሆን የሚወሰድ በኮንቲኒቲ ኦፍ ገቨርንመንት የሚተወሰድ ህግ ነው በ27 ሰፕቴምበር ጀምሮ ቀስ ብሎ እንትን ያለ የወጣ ህግ ነው እኔ አሁን ወደዚህኛው ፔጅ ላይ ልሰዳችሁ 3.3 ዶክመንቱ 3.3 ሌቭልስ ኦፍ አውቶሪቲ የሚለው ጋር ሄዳችሁ ታነቡ ሙሉን ዶክመንት አስቀምጥላችኋለሁ ሲ ላይ ስትሄዱ assisting in responding with assets with potential for lethality or any situation in which it is reasonably foreseeable that providing the requested assistance may involve the use of force that is likely to result in lethal force, including death or seriously bodily injury. መግደል ይችላል አሁን ያለምንም እንትን ይሄ እንግዲህ ፖሊስ ስቴት ማርሻል ሲሆን ነው እንደዚህ የሚቻለው ምንም ነገር ባልተፈጠረ ጉዳይ ማለት ነው ትራምፕ ላይ የተወሰነ ጥቃት ተደረገ ሳይበር አታክ ሊመጣ ይችላል ወይም ኒኩሌር ዌፐን ኢራን ወይም ራሻ ወይ ቻይና ታደርግበት ትችላለች በሚል ማለት ነው ይሄንን ማለት ነው የባይደን መንግስት ወደ ትራምፕ ሲያሸጋግረው ከመሸጋገሩ በፊት እቺን አስቀምጦ ሄደ አሁን ትራምፕ ደግሞ እነብኔ አሁን ዲሞክራቶችን ምናምን ወታደር ለቅባቸዋለሁ ምናምን ሲል እቺኛዋን በኪሱ ኳላ ጀርባ ይዞ ነው እቺኛዋን አይችላትም አያችሁ this is it ይሄ እንግዲህ ይሄ ፖሴ ኮሚታተስ የሚባለውን አክት ማለት ነው ፖሴ ኮሚታተስ የአሜሪካ መንግስት ማለት ነው በራሱ ህዝብ ላይ ያለ ፍርድ ቤት ትዕዛዝ ያለ ምንትን ይሄን ማድረግ አይችልም የሚለውን በ1876 የወጣውን ህግ ጥሶ ነው ማለት ነው ዝም ብሎ ኮንስቲቱሽን ሊጣስ አይገባው ግን ጥሰው ነው ያርጉት ይሄ እንግዲህ ምን እንደሆነ ማን ነው አሜሪካን እየመራ የሚለው በጣም ነው የሚገርመው ይሄ እንግዲህ ሮን ፖል ይባላል አሁን የምናገረው ነገር ላይ የሚናገረው አክቲቪስት ፊዚሻን እና ሪታየርድ ፖለቲሻን ነው በዩናይትድ ስቴትስ ውስጥ ሪፕሬዘንታቲቭ ፎር ቴክሳስ 22nd ኮንግሬሽናል ዲስትሪክት ከ1976 እስከ 1977 ያገለገለ ነው የሚናገረውን ስሙት This is why he says, Ron Paul. But we want to start off with a headline from Zero Hedge. It's a pretty hot headline. U.S. military now is authorized to kill Americans on U.S. soil. That can't be possible. This would open up the door for the careless use and if more frequent and legal. It'll be legal now, so nobody will have to worry about that. Send in the troops. We need you to shoot a couple of these people. Send in these troops. We need you to kill these people. ወደ ማለት ጀምራሉ ቪዲዮ የአንድ 2 ደቂቃ ቪዲዮ ነው እተውላችኋለሁ ቴሌግራም ላይ አይገርማችሁም ይሄ ነው አሁን በግ የወጣው this is ከባድ ነገር ነው ታዲያ ብዙ ሰዎች ያዩዋቸውን የማጎሪያ ካምፖች የፊማ ማጎሪያ ካምፖች እየተሰሩ ያሉትን እየቀረጹ በየቴሌግራም በየትዊተር ፔጃቸው እየለጠፉ ነው ከነኚህ ውስጥ አንዱ ይሄ ሳምሱን ሹ የሚባል ሰው የነው ኦክቶበር 15 ያወጣው this is a FEMA camp located in Asheville NC locals living immediately in the vicinity በአካባቢው የሚኖሩ ሰዎች ናቸው እንግዲህ ይሄንን ያነሱት ከፍ ካለ ቦታ ወይ probably በድሮን ቀርጸውት ነው እንደምታዩት ነው ይሄው ቦታውም ያለበትን ቦታ እንግዲህ በሁሉም ስቴት ነው ቅድም ሴትዮዋ በመግቢያ ቪዲዮ ላይ ያሳየዋችሁ የሚገርም ነው look at this a FEMA camp located near you ተመልከቱ በሙሉ እንግዲህ እየተሰራ ነው ማለት ነው እየደረደሯቸው ነው አንድ ሴትዮ ደግሞ እንግዲህ ሂድን ካሜራ ይዛ ሄዳለች
እሱንም ላሳያችሁ በጣም የሚገርም ታይም ነው የኢትዮጵያ መንግስት እንደዚህ ሆነ አገራችን እኮ መሸሽቶ እንኳን መደበቂያ እንዳይኖር ይሆነ And we were asking about it and they said it's a FEMA camp and it's being leased it's property that belongs to a trucking company they thought we actually did a little research and we looked into who owns this property about an hour and a half west of Asheville and they're putting a tornado shelter in here apparently got a delivery so stick with us we're going to figure out what's going on maybe I can slide in with this truck they won't see me are you guys private security yes ma'am you are who's your contract with Strategic Security Corps and who do they contract with do you guys know who your contractor is we'll be able to answer all your questions for you who'd you say you're with ma'am Steel News Roger I'm Sean executive producer hey Jim nice to meet you guys I'm just going to let him do the talking yeah appreciate it and I mean just because I've never seen it before I saw a bunch of these tornado yes yes don't get what tornado shelters yeah yes are you all expecting tornadoes here we are not expecting tornadoes we are tornado በሌለበት tornadoes አጣብቁ ለምንድን ነው እነኝን የምትገነቧቸው ሰፈራ ካምፖች እያለች ነው part of the package that goes out is to ensure that all the responders are safe right and there's nowhere for people to take cover here so it's just part of the operation that goes out if there are tornadoes or bad weather that comes through it's somewhere for them to go got it because they're living in yes are they going to be in tents or mostly in trailers mostly in trailers yes. okay yep. and what is the tornado shelter made out of how does that manufacture do you know is it steel or honestly I don't know I'm okay. assuming it's steel ከምን እንደሰረሩ ማቀም okay where are the most the responders በጣም የሚገርም ነው ይሄንን መተውላችኋለሁ ታዲያ እዚህ ጋር በጣም ይገርማል ስለ ኮንቲኒቲ ኦፍ ገቨርንመንት ስናወራ ይሄን አሜሪካ መንግስት አይደለም ከጀርባ ያለ የጨለማ ማህበረሰብ ነው ስል ከዚህ በፊት ስለ ጆን ኮልመን ዘ ክለብ ኦፍ ሮም ባለፈው ሁለት ፕሮግራም በፊት ሳወራላችሁ ነበርና በፔጅ 27 ላይ የተጻፈውን ላሳያችሁና እንቀጥላለን እና ፔጅ 27 እና እዚህ ጋር ማርክ አድርጌበታለሁ በጣም ይገርማችኋል እነኚህ ሰዎች የጨለማ ማህበረሰብ ከጀርባ ሆኖ ይሄንን ነገር ሁሉ እንደሚያደርግ ምን ይላል እንግዲህ ክለብ ኦፍ ሮም ሰይጣኒክ ሆነ the committee of 300 ከነሱ የወጣ ግሩፕ እንደሆነ የዓለም ህዝብ ቁጥሩ መቀነስ አለበት ምናምን መገደል አለባቸው ኢሊቶቹ ብቻ ዓለምን እየመሩ የሚኖሩበት አጀንዳ የሚያንቀሳቀስ እንደሆነ ባለፈው ስናገር ነበርና እንግዲህ ጆን ኮልመን በዛ ላይ ነው የጻፈው ምን ይላል the December 5 1980 follow up of the original Club of Rome meeting in Washington DC endorsed and accepted the Club of Rome's Global 2000 report, a blueprint for global genocide. በሁለት የሚገርም ነው በ1980 ያጸደቁት ማለት ነው ግሎባል ጄኖሳይድ ግሎባል 2000 ሪፖርት የሚባለው I don't know if you can see it. Okay. እንግዲህ ያው ያይታያችኋል እኔ በእንተ ያሰመርኩበት ተመልከቱት አስቀምጥላችኋለሁ ወይ መጽሐፉን ገዝታችሁ አንብቡት endorsed the report called for the days of 2 billion people by the year 2010 በ2010 ማለት ነው አሁን አልፈነዋል እንግዲህ አሁን ማአት ህዝብ እንግዲህ በምን ምክንያት እንደሚሞትም እኛናቀም በበሽታው በመናም 2 ቢሊዮን የዓለም ህዝብ እንዲቀነስ ነው የወሰኑት the days of 2 billion people by the year 2010 hence the title there is much evidence to tie the plan into several catastrophic events that are taking place throughout the world like the recent disasters earthquakes ምናምን አብሮ ነው የሚያዘው ፊማ ከዚህ ጋር ነው ያለው ምን ነው ዝም ብለን አይደለም አያችሁ ይሄ መጽሐፍ ገዝታችሁ አንብቡት ጆን ኮልመን the Club of Rome በጣም ይገርማል ከዚህ ጋር አብሮ አንደችኛዋን ደግሞ እናንብብና እንመለሳለን የጨለማ ማህበረሰብ አብሮ እንደሚሰራ ይሄንን ደግሞ ስናይ ለምንድን ነው የሚያደርጉት ይሄን የሚለውን ነገር ደግሞ ይሄ ደግሞ
በገጽ 62 ላይ ታገኙታላችሁ ምን ይላል ደግሞ An example of what I mean was provided by Colonel Mandel House, the controller of President Wilson and Roosevelt ጋር የሚሰራ የነበረው ሰውዬ ኮሎኔል ማንደል የሚባል ሰውዬ ምን አለ ነው የሚለው House in በሱ መጽሐፉ በጻፈው wrote a book Flip Drew Administrator በሚባል መጽሐፉ supposed in the fiction መጽሐፉ but in reality a detailed account of how the secret government of the United States was to be sold into slavery in the new world government የአሜሪካ ህዝብና መንግስት ራሱ በኒው ወርልድ ገቨርንመንት ስር በጨለማ ማህበረሰብ እንደ ባሪያ እንደሚሰጥ ነው እንግዲህ የተጻፈው የዛን ጊዜ አያችሁ ለዚህ ነው ነገሮችን ማየት አለብን ታዲያ ይሄን ፊማ እንትን ላይ አብሮ ነው ትሬኒንጉን የሚወስደው እንዳልኳችሁ በኦክቶበር 2024 አሁን ማለት ነው እንግዲህ አሁን ኦክቶበር አይደለም ዛሬ 19 ነው ዛሬ በኦክቶበር በዚህ ወር ግን የሃይማኖት መምህሮች ስልጠና ሰጥቷቸዋል የሆነ እንግዲህ እልቂት ጥፋት ምናምን ይመጣል እና እንደዚህ አይነት ዲዛስተር በሚሆንበት ጊዜ ከፊማ ነው ያሰለጠናቸው እንዴት ህዝቡን መንከባከብ እንዳለባቸው engage faith based and community organization planning considerations for emergency managers ተብሎ በዚህ አይነት መልክ አንብቡት expanding views of faith based community organizations እንግዲህ የኛ ሃይማኖት ሰዎች በአሜሪካ ያሉት እዚህ ተጋብዘው የፊማ ትሬኒንግ ወስደው እንደሆነ አላውቅም በዚህ ሀገር ግን ይወስደው አይመስለኝም እንግዲህ how to engage how to plan exercise እንደ ሰስቴን ከችግሩ መውጣት እንዳለባቸው የሚጠበቅ ነገር አለ ማለት ነው ይሄንን ሲያደርጉ ነበር ማለት ነው ቤተሰቦች ከባድ ነገር ጊዜ ነው ያለ ነው ከባድ ጊዜ ነው የጨለማ ማህበረሰብ በቅድ የሚፈልገውን እያደረገ ነው አሁን ይሄ በሁሉ ወረርሽኙ ጠኔው እንዲፈጠር ማድረጉ ምግባችንን ለመቆጣጠር ማድረጋቸው በየትኛውም የዓለም ክፍል አይቅረን ብለው የመራመዳቸው ጉዞ በሙሉ አንድ ነገር ያሳየናል የሚያሳየን ምንድነው ዲያብሎስ ትንሽ ጊዜ እንደቀረው አውቆ የሚውጣውን ያገኝ ዘንድ እንደ ደጎል አንበሳ በስራችሁ ያናፋል የተባለው ጊዜ በጣም ከመቼውም በላይ አሁን መሆኑን ነው የምናየው አሁን ድሮ ቢሆን ኖሮ በቃ በሚሆንበት ጊዜ ሸሽተን ወደ ሀገራችን ሄደን እንደበቃለን እንዳንል ራሱ ማለት ነው በጣም በሚያሳዝን ሁኔታ አሁን ይሄንን እንኳን በቅጡ የማይገነዘብ አስተዳደር በኢትዮጵያ ላይ ተቀምጦ ማለት ነው ዛሬ የምንፈራቸው በሩቆ ነው ያየን እንኳን ህዝብ የምናያቸው የነበሩ እንደነ ቢል ጌትስ ያሉ ሰዎች ዛሬ ነፃ መብት አግኝተው ማለት ነው እንደፈለጉ ሊያደርጉ እንደገና በአስተዳደር ደረጃ እንደነ ቶኒ ብሌር የጨለማውን መንግስት ሐሳብ በደንብ በህዝቡና በአገሪቷ ላይ ሊተገብሩ ዛሬ በቃ ምድር ላይ ወርዶ የምናይበት ሰዓት ላይ ነው የምንገኘው ስለዚህ ወደ ኢትዮጵያ ሸሽቶ የሚለውንም ታይም ራሱ እንኳን ያማናገኝበት ታይም ላይ ነው ያለነው ጊዜው በጣም ከባድ ነው ወገኖች አዎ ሁላችንም በነፍስ ወከፍ ማለት ነው ይሄንን ስርዓት ግሎባል የጨለማ ማህበረሰብን ስርዓት በተለይ በአገራችን ገና አሁን እየጀመረ ነውና እንዴት ነው ዲጂታል አይደንቲቲ በዚህ በትን ባለበት መልኩ በተጣመመ መልኩ ማለት ነው እንግሊዞች ሳይፈቅዱ አሜሪካኖች ሳይፈቅዱ በእኛ ሀገር ህዝብ ላይ ኢምፕሊመንት ሲደረግ ያውም እንደዚህ በጣም በተፋጠነ ሁኔታ ከዚህ ጋር አብሮ ዛሬ ብዙ ነገር ነው እንግዲህ ያየነው ሰሞኑንም እያየን ያለ ነው ይሄን ሁሉ ነው ዛሬ መቃወም መቻል አለብን እንደው ትንሽ አፍታ ምንሸሸግበት ጥግ እናገኝ እንደሆነ ያለበለዚያ በጣም አስቸጋሪ ነው ግን ይሄን ሁሉ እያልን ታዲያ ማለት ነው የኛ ደግሞ አምላካችን እንግዲህ ባለ ብዙ እልፍ መላእክት ቅዱሳን አባቶች ቅዱሳን መላእክት ያሉት አምላክ ነው ያለና እሱ ከኛ የሚጠብቀው አንድ ነገር ብቻ ነው በፍጹም ልባችን በፍጹም ንስሐ በፍጹም እንባ ወደሱ መመለስ እንደ ህዝብ በያለንበት ሀገር ሆነን የዛን ጊዜ እግዚአብሔር ለኛ መንገድ አለው ከኛንተ ጋር ያለው ከነሱ ጋር ካለው ይበልጣል የሚል አንድ ነገር ያሳየናል እና እሱን ለማድረግ በሁለቱም መንገድ መትጋት መቻል አለብን አንደኛ ከፈጣሪያችን ጋር በመጣበቅ ሁለተኛም ደግሞ እውነት የትም የክፋት መንፈሳዊን ሰራዊትን ተግባርና ድርጊት የጨለማ መንግስታትንም ተግባርና ድርጊት ኢምፕሊመንት ለማድረግ የሚጣደፉ በአገራችን ኢትዮጵያውያንም
ኤርትራውያንም ፈረንጆችም ምንም ቢሆኑ ማለት ነው በውጭም በውስጥም ይሄንን በመናይበት ሁሉ ልንጸየፍና ዞርበል ወይ ግድ እኛ ሀገር ላይ እኛ ህይወት ላይ ሊሰርጽ አይገባውም እኛ የምንቃወመው ነው እንደዚህ ሆና በእንደዚህ አይነት መንገድ ኢትዮጵያ ተበለጽጋለች እያልከኝ ነው ባትበለጽግ ቢቀርብኝ ነፍስ የሚያስነጥቅ ስልጣኔ እኛ አንፈልግም ይሄ ስልጣኔ አይደለም ሰይጣንነት ነው ብልንለው ይገባል ይሄንን የሚሉትን ሰዎችን በያንግም ሁሉም ቦታ ልናገላቸው ልናርቃቸው የፈለገ ባለስልጣን ይሁን እንትን ልንርቅ ይገባል ምክንያቱም ይሄ ከባድ ነገር ነው ነገ ልንቀለብሰው የማንችልበት አደገኛ አካሄድ ይይዱ ሰዎች በአለም ላይ የተናገሩ ነው ከሁላማንኛውም ዘር ከማንኛውም ብሔር ከማንኛውም አገር ከማንኛውም ዜግነት ይሄው እንግዲህ ዛሬ እንኳን እንዳየነው በዛሬ መራ ግብራችን እየተናገሩ ነው የኛ በአገር ቤት ያሉ ምሁራኖች እንግዲህ ሶስት አይነት ነው የሚታዩኝ አንዳንዶቹ አውቀው የተኙ ናቸው ምግባቸውን ስልጣናቸውን ከንፈርታቸውን እስካገኙ ድረስ ምንም አይመስላቸው እነሱ ለራሳቸውም ቤተሰብ ለልጆቻቸውም ወደፊት ተስፋ ምንም የማያስቡ ናቸው በቃ ምንም they don't care ሁለተኞቹ አይነቶች እንቅልፍ ላይ ናቸው እነሱ ምንም እንትን ማድረግ እነሱም እንቅልፍ ላይ ስለሆኑ እንጃ እንግዲህ ምን እንደሚቀሰቅሳቸው ሌሎቹ አይነት አብረው የሚሰሩ ናቸው አብረው የሚሰሩት በሚዲያውም ይሄንን ፕሮፓጋንዳውን እየሰሩ ያሉ ህዝቡን የማጣብ ስራ ላይ ባለፈው እንግዲህ ቻርት አሳይቻቸዋለሁ እሱ ላይ የተሰማሩ አሉ እነሱን እንግዲህ የተኛውን ለመቀስቀስ መሞከር የመጀመሪያውን ደግሞ ምናልባት ምቾት ካለበት ግድ የለም ወንድሜ ነገ እኮ አላየም እንዴ ካለፈው ታሪክ አትማርም ነገ እንደዛ መንገድ እኮ የጦይቱ በኋላ ደብቁኝ ብለዋል እባክህ ተመለስ ማለት ይሄን ግን ሙሉም በሙሉ ክዶ በቃ ጭልጥ ብሎ ማለት ነው ዲያብሎስ በራው ላይ እንትን በቃ የዲያብሎስ እንትን ስራ እንዲሰራበት የፈቀደውን እሱ በቁሙ በስጋው ነው እኮ የለም ተወስዷል ስለዚህ እሱ አይመለስም ስለማይመለስ እሱን መራቅ ነው መጸየፍ ነው ካንተ ጋር አብሬ አልሄድም እግዚአብሔር ይሁን አንተ እንጃ ለምን እንደሆንክ ማለት ነው እንደዛ ብለን መንቀሳቀስ መቻል አለብን ይሄ ነው ያለበለዛ አስቸጋሪ ነው ግን ከዚህ ሁሉ ተነጋግረን ማለት ነው ወይ ወገኖች ተነጋግረን እንግዲህ አስቡት ያውን ኢንተርቴይንመንት አይደለም ዛሬ ያቀርብኩላችሁ ኢንተርቴይንመንት አይደለም የምንስቅበት የምንዝናናበት ፕሮግራም አይደለም ይሄ ፕሮግራም የምንነቃበት ፕሮግራም ነው የምናነቃበት ፕሮግራም ዘመኑን የምንዋጅበት ፕሮግራም ነው ስለዚህ በተሰባሰባችሁበት አንድም ሁለትም ሶስትም አራትም ሆናችሁ በምትወያዩበት በስልክ መስመር በምትነጋገሩበት ጊዜ አደራ ይሄን ነገር የተነጋገሩችሁበት ህዝቡም እኛም ሁላችንም እንድንነቃቃ በተነቃቃ መንፈስ የምንሄድበትን ነገር መጀመር መቻል አለብን ግራስሩት ሙቭመንት ማለት ይሄ ነው ይሄን ታዲያ በመናደርግበት ጊዜ ይሄ ለቅንነት ነውና ለወደፊት ትክክለኛ እግዚአብሔር ስላሰበልን አይነት ኢትዮጵያዊ ነውና ለወደፊት ለልጆቻችንም ነውና ይሄን በመናደርግበት ጊዜ ሃይማኖት ብሔር ዘር ምናምን ሊገድበን አይገባም ክፉን እርኩስን አካይዱንም በተገኘንበት ሁሉ በህይወት ዘመናችን በመኖርበት ጊዜ ልንቃወመው ከማንኛውም ሃይማኖት ጋር ብንሆን ሊገባን ስለዚህ ይሄንን አድርጉ በተረፈ ኤሶፕ ኢትዮጵያን እንግዲህ ይሄ እንትኑን ፕሮጀክቱን እየተመዘገባችሁ ናቸው ግን ኢንቨንተሮችና ኢንቨስተሮች እየተመዘገባችሁ አይደለም በጣም ቀላል ነገር ነው ለምንም እንደማትመዘገቡ በተለይ ኢንቨስተሩስ እንደው መጀመሪያ ፕሮጀክታችሁን አይቶ ማመን አለበት ያልተመዘገበ ያለው ለዛ ሊሆን ይችላል ኢኖቬተሮቹ አይዲያ ያላችሁ በአነስተኛ እንትን የእጅ ኢንዱስትሪ ላይ እየተንቀሳቀሳችሁ ያላችሁ ወይም ፕሮጀክት ነድፋችሁ የተወሰነ የገንዘብ የሐሳብ እገዛ የሚያስፈልጋችሁ ወገኖቻችን በውጭም በአገር ውስጥ ያላችሁ አረ ተመዝገቡና ኢንቨንተር የሚለው ላይ ገብታችሁን ተናርጉ ስትሬት ፎርወርድ ነው ራሳችሁን አይዲያችሁን አስቀምጡ ከዛ የናንተ እዛ ላይ ማስቀመጥ ኢንቨስተሮቹን ደግሞ እንዲመዘገቡ ያደርጋል አሁን ባለኝ መረጃ እንጃ መቶም እንኳን መድረሱን የተመዘገበ በሰፖርተር ፔጅ ማለት ደረጃ ከዛ በላይ ቀላል እኮ ነው በሰፖርተርነት ተመዝገቡ ኢንቨንተርም ከሆናችሁ አይዲያችሁን ኢንቨንተር ስር እንግዲህ ስራ አዲስ ስራ ያላችሁ እየሰራችሁ ያላችሁ ወይም እየሰራችሁበት ነው አሁን ግን ከዛ በላይ መውሰድ የምትፈልጉ የገንዘብ የምክር ኤክስፐርቲስ እርዳታ የሚያስፈልጋችሁ እናንተ እዛ ላይ
ቪዲዮ ይቀበላል ጽሁፍ ይቀበላል እንግዲህ ድረገጹ እዛ ላይ አስቀምጡ ተመዝገቡ እስኪ በሚቀጥለው ሾው በመገባበት ጊዜ ተመዝግባችሁ ላግኛችሁ እንግዲህ ፈረስ ያደርሳል እንጂ አይዋጋም ነው ስለዚህ ያ ደግሞ እኔ ጋር ራሱ እንኳን አሉ አሁን ፓይፕላይን ላይ ኢንቨስት ማድረግ የሚፈልጉ አንዱ ለሰዎች እናንተ ካላስቀመጣችሁ እነሱ ጠንቋይ አይደሉም እንግዲህ ፈልገው እናንተ በመላመት እገሌ ያስፈልጋል የሚሉት ወይም ፕሬዲክት የሚያደርጉት ጠንቋይ የሚለው ቃል እንደዛ አጥልኝ ለማንኛውም ስለዚህ ያንን አድርጉ በዛ እንትን በሉ እና ወገኖቼ ይሄ ነው ከዛ በተጨማሪ ኢትዮጵያን እንደግፋለን ድረገጹን ፕሮጀክት የምትሉ ከሆነ ያው እንደምታዩት የጎፈንድም ያለ የረዳችሁ ነው እግዚአብሔር ይስጣችሁ ምን መርዳትም ትችላላችሁ በዚህ ስካን አድርጋችሁ እናመሰግናለን በተረፈ የዛሬውን መራግብር በዚሁ ፈጸምኩ ጥያቄያችሁን አስተያየታችሁን እናያለን ለብዙዎች እንዲዳረስ አድርጉ እግዚአብሔር መልካም ፈቃዱ ከሆነና ወንድማችን ከተመቸው ወንድማችን ቢኒያም ሽታይ በዩቲዩብን በቲክቶክ አይ ቲንክ ውይይት እንዳረግ በዚህ በዲጂታል ከረንሲውና በሲቢዲሲው ጉዳይ ላይ አስቧል ከተመቻቸለትና እግዚአብሔር ከፈቀደ ወደ ሰኞ አካባቢ እኖራለሁ ብያስባለሁ ከዛ በፊት ካላገኘዋችሁ ማለት ነው ነገ ምናምን ካልተገናኘን በተረፈ የዛሬውን ፕሮግራም በዚሁ ፈጸምኩ በእኔና በባለቤቴ ስም ሁላችሁንም ተሰናበትኳችሁ አነሳስቶ ላስጀመረን አስጀምሮ ለዚህ ሰዓት ያደረሰን ክብር እግዚአብሔር ክብር ምስጋና ይግባው ያው እግዚአብሔር ክብር ምስጋና ይግባው በያለንበት ሁላችንንም እግዚአብሔር ይጠብቀን ወላዲተ አምላክ ቅድስተ ቅዱሳን ማደረ መለኮት የጌታችን እናት የኛ እናት አገራችንን ህዝባችንን ሁላችንንም በያለንበት ተጠብቀን አምላካችን የተሻለ ጊዜ ያምጣልን በጸሎት ትጉ እኔንና ቤተሰቤን በጸሎታችሁ አስቡን ሰይፈ ሚካኤልንና ቤተሰቡን በጸሎት አስበው ያላችሁ በጸሎት ሰዓታችሁ አስቡኝ ደስ ይለኛል እሱን ብታረጉልኝ ትረዱኛላችሁ ትልቅ እርዳታ ነው ለኔ ደሞም እንዲያደረጋችሁልኝ እንደሆነ ያወቅኩ ነው እናንተም እየነገራችሁ ነው እግዚአብሔር የተመሰገነው በተረፈ የዛሬውን ፕሮግራም በዚህ ፈጸምኩ ቸሩን የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው The Ethiopians slept near 1,000 years, forgetful of the world by whom they were forgotten. ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው መቼም ነጥፋለን አለ ምክንያት አመጣ ጆሮ ያለው ቢኖር ይስማ ዘመኑንም ይዋጅ Aesop Ethiopia, the truth shall set you free.